ይመለከተኛል። ሰላም ሰላም ሰላም። የተከበራችሁ አድማጮቻችን በእያላችሁበት ሰላማችሁ ይብዛ። ይሄ ቀን እናንተ ነው። በእናንተ ቀን ላይ ላሰው እንዲውል አትፍቀዱ። ቀናችሁን ቁማር አታስበሉ። በእናንተ ቀን ላይ ሌላ ሰው እንዲውልበት አትፍቀዱ ብለናል። በእናንተ ላይ እንዲሆን ማትፈልጉትን ነገር በማንም ላይ አታድርጉ። እናንተ እንዲደረግላችሁ እንዲደረግባችሁ ማትፈልጉትን ነገር እንዴት በሰው ላይ ታደርጋላችሁ? ለእናንተ እንዲደረግላችሁ የምትፈልጉትን ነገር ለሌሎችም እንዲደረግላችሁ ፍቀዱ። የፍላጎትና የአቅርቦት ጉዳይ ነገሩ ሆነና ብዙዎቻችን ውስጣችን ያለው ስሜትና አፋችን የሚናገረው ለየቅል ይሆናል። ስለዚህ በዚህ በኩል ወንድሜን ወዳለው ትልና በዚህ በኩል ወንድሜን አርዳለው ትላል። ከእንደዚህ ያለው አስተሳሰብ መላቀቅ ያስፈልጋል። የዚህ ፕሮግራም ዋና ዓላማ ማህበረሰቡ እንዲነቃ፣ ማህበረሰቡ እንዲማር፣ እንዲያውቅ፣ ሀገሩን በተጠንቀቅ እንዲያገለግል፣ እንዲጠብቅ፣ እንዲመራመር፣ እንዲፈጥር ማስቻል ነው። ከዛ በተጨማሪ ደግሞ ይሄ እንቶ ፈንቶ የሆኑ አሉባልታዎችን ማስወገድ፣ ቀናችንን ብሩህ አድርገን ለቀጣይ ቀን የሚያዘጋጀንን ቀን መስራት ነው። ሰሞኑን በጣም መነጋገሪያ ከነበሩ ነገሮች መካከል በተለይ ከዚህ ከአስሮተኛ ክፍል ፈተና ጋር በተያዘ ትደግማላችሁ የሚል የተሳሳተ መረጃ እየወጣ ነበር። ተማሪዎች በዘንድሮ በያላችሁበት ትደግማላችሁ የሚል የሐሰተኛ መረጃ እየተናፈሰ ነበረ። በ2014 ትምህርት ዘመን ማጠቃለያ ላይ ተማሪዎች ለትምህርታቸው ትኩረት ሰጥተው ማጠቃለያ ፈተናዎችን ለመውሰድ እየተዘጋጁ ባሉበት ወቅት ማህበራዊ ኃላፊነት የጎደላቸው አካላት ሆን ተብሎ ተማሪዎች ራሳቸውን ለማዘናጋት የተደረገ መሆኑን የትምህርት ሚኒስቴር ያወጣው መረጃ ያመለክታል። የአዲስ አበባ ትምህርት ቢሮ ማለቴ ነው። ሰው በዘንድሮ ዓመት ከክፍል ወደ ክፍል መዛወር የለም ተብሎ በማህበራዊ መገናኛ ዘዴዎች የሚናፈሰው ወሬ ፍጹም ከእውነት የራቀ መሆኑን ቢሮው ማስረጃ ልኮልናል ማለት ነው። ስለዚህ ተማሪዎች በዘንድሮ ትምህርት ዘመን መዘናጋት እንዳይኖር ለማለት ነው። እንግዲህ ዛሬ ጠቅላይ ሚኒስትር ዶክተር አብይ አህመድ የዚህ የታላቋ አፍሪካ ቀን እየተከበረ ነው፣ እንኳን አደረሳችሁ የሚል መልእክታቸውን አስፍረዋል። ጠቅላይ ሚኒስትሩ በመልእክታቸው ዕለቱ አፍሪካውያን አህጉራዊ አንድነታቸውን በማጠናከር የቀደምት አባቶቻችን የሰላም የትስስር እና የብልጽግና ራዕይ እንደምናሳካ ዳግም የምናረጋግጥበት ነው ሲሉ በማኅበራዊ ትስስር ገጻቸው ላይ አስቀምጠዋል። እንግዲህ ለአፍሪካ እኛም የአዋሽ 90.7 ኤፍኤም ባልደረቦችና ጣቢያው እንኳን አደረሳችሁ ማለት እንወዳለን። ዛሬ በጣም ብንነጋገርበት ጥሩ ነው ብዬ ያሰብኩት ሀሳብ አለ። ከዛ ውጪ እንግዲህ ዛሬ የምናወራበት የዚህ የኢኮኖሚ ጉዳይ ነው። የኢኮኖሚ ጉዳይ አሁን ሺፍቶች አሉ፣ በጣም ብዙ ሺፍቶች አሉና እነዛን ሽፍቶች በተመለከተ በተለይ የሀገር በቀል ኢኮኖሚ ማሻሻዎች ምንድን ነው እንደ ሀገር ያስገኙት ብለን ሀሳቦች እናነሳለን። ከዛ በፊት ግን ትላንት ማታ ወደ ቤት እየገባው አንድ ነገር አጋጠመኝ፣ ነግራችኋለሁ። አንድ ቆንጆ ሙዚቃ እንገባበዝና እንመለሳለን። 6804 ላይ ቴክስት ልታደረጉ ትችላላችሁ። 011 5 543 3 16 መጨረሻውን 19 አድርጋችሁ በውስጥ መስመር መልእክቶች ልትነግሩን ትችላላችሁ። አላህ ቢተውና መሐመድ ስራይ ዛሬ እያስተናገድናችሁ እስከ 6 ሰዓት ድረስ ቆይታ እናደርጋለን። ይመለከተኛል ኢትዮጵያ ከፍ ብሎ ይደመጣል። ጣቢያው አዋሽ 90.7 ነው። ማታ የገጠመኝን ነገር ልንገራችሁና ከዛ በኋላ ወደ ዛሬው ሐሳቤ እመለሳለሁ። ምን ሆነ መሰላችሁ? አንድ ሬዲዮ ጣቢያ ላይ ቆይታ ነበረኝ ትላንትና እና ሰው ሸኝቼ ወደ ቤት እየተመለስኩ ነው። አደጋው ከደረሰ ገና ሰከንዶች ናቸው። በቦታው ማንም የለም። ልክ ስደርስ ሞተሩ ያልጠፋ በጣም የሚያምር ሁላችንም ቢኖረን ብለን ዊሽ የምናረገው
እና ሁሌ ይሄ በጥቁር መነጽር ያዩናል እንብላቹ አይነት መኪና ነው። ግርማ ሞገስ ያለው ፕራዶ መኪና ነው። እና ሶስት ሰዎች ጭኗል። በጣም የሚገርመው ለካ አንዳንዴ ግርማ ሞገስም ይጨማደዳል። ያ ግርማ ሞገስ ያለው መኪና ጨርቅ ሆኗል። በቃ የማማ አዛሉ አይነት ጣሳ ነው የሆነው። እና ውስጡ ያሉ ሁለት ወንድና አንድ ሴት ጸጥ ረጭ ብለዋል። ድምጽ የለም። መኪናው ግን ያጓራል። ሞተሩ አልጠፋም። የሹፌሩ እግር በመስኮት በኩል ወጣ ብሏል። ሌላኛው አንድ እግሩ ደግሞ ነዳጁን ረግጦታል እና መኪናው ያጓራል። የተጋጨው ከግንብ ጋር ነው እና አንድ የአስፋልት ማካፈያ የሚመስል ጠርዝ ላይ ነው የወጣው። በጎንና በጎን መኪኖች ነበሩ። ሶ እኔ ዳር ይዤ ቆምኩና በፍጥነት ወደ ሰዎቹ ተጠጋው። ከዚህ ቀደም እንደዚህ ያለ አደጋ ወደ አዋሳ ሲሄድ ገጥሞኝ ስለነበር በሩን ቶሎ ብዬ ሰበርኩት። ከዛ በኋላ ሌሎች የአካባቢው ሰዎች ወጡ። በጣም የገረመኝ ብዙ ሰው እዛ ቦታ ላይ ይጮሃል፣ ያለቅሳል። መፍትሄው ላይ ግን ያሉት ጥቂት ሰዎች ብቻ ናቸው። ሰዎችን ለማዳን የምሮጠ የነበረው በጣም ጥቂት ሰዎች ናቸው። ሌሎቹ ወከባ ነው የሚፈጥሩት። በኋላ ላይ ለምን ይህን እንዳልኩ ነግራቸዋለሁ። ከዛ በኋላ ሁሉንም በጣም በተረጋጋ መንፈስ ጎትተን አወጣናቸው። እንዳጋጣሚ ሆኖ የሞተ ሰው አልነበረም። የእውነት ምንድን ነው የተረዳሁት እዛ ቦታ ላይ ቆሜ፣ ለካ በምድር ላይ የኔ የሚባል ነገር የለም። በሰከንድ የኔ ብለህ የምትኮፈስበት ይሄ ያሳበትከው ጡንቻ ምናምን በሰከንድ ውስጥ ሊጠፋ ይችላል። እንደ ልብ የምትሮጥበት እግርህ ያንተ ላይሆን ይቆረጣል። የኔ ብለህ የምታጉረጠረጥበት ስንቱን የምታይበት አይን በሰከንድ እይታው ይሰወራል። እና ምንድን ነው የኔ? ምንድን ያለኝ? እስቲ የኔ የምለው ነገር ምንድን ነው ብዬ እዛው ቦታ ላይ ቆሜ እያሰብኩ ነበር። ይሄ ተሸክሜ የሚሄዳቸው ምናምን ተጎታች የሚባሉት ነገሮች በሙሉ ውዝነ ሰከንድ የኔ ላይ ሆኑ የሚችሉባቸው እድሎች ስላሉ ማለት ነው። እና ሁልጊዜ እንላለን ያንተ የሆነው ህሊና ብቻ ነው። ሁሉም ነገር ይወሰድብሃል። ሁሉም ነገር ያንተ አይደለም። ህሊና ብቻ ሲቀር ይሄ እኔ ፍልስፍና ሊሆን ይችላል። የገባኝን ነው የምነግራችሁ። በዛ ቅጽበት ውስጥ በአንድ ወቅት ወደ አዋሳ ሲሄድ ያጋጠመኝ ሰውየውን እንደምንም ብለን ስንጎትት እጃችን ላይ የቀረው እግሩ ብቻ ነው። በጣም ብዙ ሰዎች ይሄ አሁናዊ የሆኑ ነገሮቻችንን በደንብ እንድናስተውል ይረዳናል። ይህንን ሀሳብ ያነሳሁት ለዛ ነው። የኔ ብለህ የምትኮፈስበት ጭንቅላት አዋቂ ነው፣ ተመራማሪ ነው፣ ሳይንቲስት ነው ምናምን የምትለው ውዝነ ሰከንድ ኮላፕስ ሊያደርግ ይችላል። ነገር ግን ጥሩ ህሊና አንተ እንኳን ምንም ነገር ብትሆን የሠራኸው ሥራ ዘላለማዊ ይሆናል። በነገራችን ላይ ወጣቶቹን ጠጋ ብዬ ሳያቸው በዛ ሁሉ ሁኔታ ውስጥ ያው እንግዲህ ጋዜጠኛ አይደለሁ፣ እንደ ሰዎቹ ፎቶ አላነሳሁም። መኪናው አደጋ የደረሰበትን ፎቶ አላነሳሁም። ቀድሜ ሰዎቹን ለማገዝ ነው የሮጥኩት። ነገር ግን ሰዎቹን አቅፌ ወደ አስፋልት ዳር ሳወጣ ጋንጋን ነው የሚሉት። አረ የአረቄ ጋን ሁላ ያስቀናሉ። እና ከጠጡ አይንዱ የሚባለው በምክንያት ነው። ግን
ዛሬ እንድንወያይበት የፈለኩት ቅድም ያልኳችሁ እንዳትረሱ የኔ የምትሉት ነገር ካላችሁ የእውነት እላችኋለሁ ህሊናችሁ ብቻ ነው ለህሊናችሁ የሚሆን ነገር ስሩ ለህሊናችሁ ኑሩ ያኔ ዘላለማዊ ህይወት ከእናንተ ጋር ይኖራል ምንም ነገር ነው የሌለው ይሄ አብጦ ምናምን ደረቱን የጡቱን አሳብጦ ሰፈር ላይ ዝነኛ የሆነ ሰው ምናምን ታው በሙሉ ዊዝን አ ሰከንድ ኮላፕስ ያደርጋል ዊዝን አ ሰከንድ የኔ የምትለው ነገር የለም የኔ የምትለው በጎ ስራህ ነው የኔ የምትለው ህሊናህ ነው በህሊናችሁ ስሩ ለህሊናችሁ ኑሩ መልእክቴ ነው በነገራችን ላይ ዛሬ ጥቂት ደቂቃዎች ወስደን ብንወያይበት ብዬ ያሰብኩትን ሐሳብ ልንገራችሁ እንዲህ ካለ አደጋ ፈጣሪ ሰውረንና ማለቴ ነው ሰዎቹ በሆነ መኪናው በደም ተጨማልቋል አደጋው የደረሰው ድንገት ነው እናንተም ድንገት እዛ ቦታ ላይ ደርሳችኋል ልክ እንደኔ ማለት ነው በደም ንክኪ የሚተላለፉ ደሞ በጣም በርካታ በሽታዎች አሉ አይደል ሰው ጣረሞት ላይ ነው ያለው እያቃሰተ ነው ድምጽ ያሰማ ነው እናንተ ደግሞ ጓንት የላችሁም ፌስታል የላችሁም ድንገት ነው አደጋው ላይ ደረሳችሁት ሌላ ጥንቃቄ ቁስ እናንተ ጋር የለም በዚህ ወቅት ምን አይነት እርምጃ ልትወስዱ ትችሉ ነበር እንዴ አለ ገጠመኝ ያላችሁ ልታካፍሉን ትችላላችሁ ሲሪየስሊ بنነጋገርበት ጥሩ ነው ከጊዜ ወደ ጊዜ የመኪና አደጋው ስለ መኪና አደጋ ማውራት አልፈልግም ግን የመኪና አደጋው ቁጥሩ በጣም እየበዛ መጥቷል ያውም በጣም ውድ ውድ የሚያሳዝኑ መኪኖች በውድ ዶላር የገቡ መኪኖች ወልቂጤ ላይ አንድ ሰው ነበር ሁሴን ተከርበት የሚባል ሰው ያጠገብ ይመጣና ክርብት ይላል መኪኖቹ አሁን ልክ እንደዛው ነው ፈንግል እንደያዛቸው ዶሮ ፈንግል ይላሉ የመኪናዎቹን ቴክኖሎጂ ማናቃቸው መኪኖች ያስገቡብን ነው ከቴክኖሎጂ ጋር አብረን አንሄድ አሁን ደግሞ ፍሪሲዮን የሌላቸው መኪኖች ናቸው አውቶማቲክ የሚባሉ መኪኖች ናቸው ኮምፒውተራይዝድ የሆኑ መኪኖች ናቸው ማናቀውን በተነካል የመኪና ልምዳችን በጣም ሩቅ አይደለም ከመኪና ጋር በተለይ ከዘመናዊ መኪና ጋር እኛ ጋር ብትመለከቱት መኪና ሞተሩ ጭምር ስንት ጊዜ ወረደ መሰላችሁ መንግስት ሲወርድ ሞተሩ ራሱ የሚወርድ መኪና ነው ያለው እነዚህ አሁን እኛ ሀገር ላይ የሚነዱት መኪኖች ፋብሪኮቹ ራሱ የሚያቋቸው አይመስለኝም አንዳንድ መኪኖች ስትመለከቱ ቅርስ ሊሆኑ የሚችሉ መኪኖች ናቸው ከተማው ላይ ባየር ብክለት ምናምን ምትም እንዴ ሼክ ይያረጉ እንደዚህ ይሄ እንዴት ብዬ ልበላችሁ ማታማታ ወጣችሁ ስታዩ በተለይ እነዚህ ባለ ሰማያዊ ላዳ ታክሲዎች እንደዚህ ሼክ ያረጋሉ ሲሄዱ ከርከብ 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 እያሉ ነው የሚሄዱትና ከኋላ ለሆነ ሰው በደንብ ይታያል ጎማቸው ወልወል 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 ሲል ማለት ነውና ለቅርስነት የሚቀመጡ መኪናዎች እንግዲህ በዛው ልክ ደግሞ ከኛ አቅምና ዕውቀት በላይ የሆኑ መኪኖች በጣም ጥሩ ጡንቻ ያላቸው ጎረምሶች ደግሞ የሚይዟቸው መኪኖች አሉ። ዘመናዊ ነገር አስፈልገንም ይያልኩ አይደለም የተከበራችሁ አድማጮች። ሁሉ ነገር ግን በልክ በአግባብ ሲሆን ጥሩ ነው። በተለይ ከኛ ኢነርጂ ጋር አብረው ሊሄዱ የሚችሉ ነገሮች። እነዚህ ወጣቶችን እኔ ሳያቸው ገና በሃያዎቹ ምናምን ያሉ ወጣቶች ናቸው። አስቡት እነዚህን ወጣቶች ማጣት ምን ያህል እንደሆነ ሌላ ሰው ላይ አደጋ ቢያደርሱ በእኔና በእነሱ መካከል ያለው ማክሲመም 2 ደቂቃ ወይ 3 ደቂቃ በእኔም በዛው ፍጥነት መጥቼ ቢሆን ኖሮ 3 ደቂቃን አስቀድሜ ቢሆን ኖሮ ምናልባት ዛሬ ላላወራ ይችል ነበር ማለት ነው። ሶ ቅድም የነገርኳችሁ ሐሳብ አለ ከናንተ የዋ መልስ አይደለም ምፈልገው ለብዙዎቻችን ማስተማሪያ ይሆናል ብዬ ማስበውን ሐሳብ ነው ያነሳሁት። በደም የተጨማለቀ መኪና አደጋ ደርሷል እናንተ እዛ ቦታ ላይ ድንገት ደርሳችኋል በደም ንክኪ ደሞ የሚተላለፉ በጣም ብዙ በሽታዎች አሉ። ህክምና ባለሙያዎችን ብደውሉልን በጣም ደስ ይለኛል በእንደዚህ አይነት ወቅት ምን ማድረግ እንዳለብን። እኔ ያሰብኩት ለምንድነው ልክ ማታ እኔ ስደርስ እንዳጋጣሚ ሆኖ
አንደኛው ብቻ ነው ግንባሩ ላይ እና ጉልበቱ ላይ ደምደምቶ የነበረውና ስንጎትተው ኖቲስ ምታረጉት ከነገሩ ከወጣችሁ በኋላ ነው ምታስተውሉት። ከዚህ ቀደም ልክ እንደዚህ አይነት አደጋ ደርሶ በኋላ ላይ ነው ልብሴን ስመለከት ለካ ደም በደም ሆኗል። ሰው አይደለ እዛ ቦታ ላይ ያለው እንደ ሰውኛ ስናስብ ግን ምን እናድርግ? እንደዚህ ያሉ ነገሮችን ስንመለከት እንዴት ነው እንደዚህ ያሉ ነገሮችን ትሪት ማድረግ ያለብን? ብዙ ሰው ፈርቶ ዳር ቆሞ ነበር ምናልባትም ስጋቱ ይሁን። ስለዚህ መዳን የሚችለውን ሰው ላናደለም እንችላለን ማለት ነው። በዚህ ሁኔታ ውስጥ ደውላችሁ ሐሳባችሁ ልታጋሩን ትችላላችሁ። 011 554 33 16 011 554 33 19 ላይ ሐሳቦቻችሁን ልታጋሩን ትችላላችሁ። በማህበራዊ ሚዲያ ላይ ይሄንን ሐሳብ አጋርቼ ነበርና እዛ ላይ በጣም የተለያየ ሰው የተለያየ ገጠመኞቻችሁን አስቀምጣችሁልኛል። እነሱን ገጠመኞች ወደ በኋላ ላይ መለስ ብዬ አቀርባለሁ። ግን በስልክ መሳተፍ የምትፈልጉ በ6804 ላይ ደግሞ ገጠመኞቻችሁን ቴክስት ማድረግ የምትፈልጉ ካላችሁ ቴክስት ልታረጉልን ትችላላችሁ። የተከበራችሁ አድማጮች አዋሽ 90.7 ነው እያደመጣችሁ ያላችሁት። ፕሮግራሙ ደግሞ ይመለከተኛሉ ስለሚመለከተን የኢትዮጵያ ጉዳይ ከፍ አድርገን እንነጋገራለን። በዚህ ከፍታችን ውስጥ ደግሞ በጣም ብዙ የምናነሳቸው ሀሳቦች አሉ። ኢትዮጵያ ውስጥ አሁን ከጊዜ ወደ ጊዜ በጣም ብዙ ሰው ከዚህ ከኔጌቲቭ ኢነርጂው ጋር በተያያዘ ኔጌቲቭ የሆኑ ነገሮች ሰዎችን መቀለብ ከጀመርን ጥቂት ዓመታት የሚባል አይደለም፣ በጣም ዘለግ ያለ ዓመታት አስቆጥረናል። እና ወደ አዎንታዊ አመለካከት እንድንመጣ ፖዘቲቪቲው እንዲጨምር ለሰዎች መልካም መዋል እንድናስብ በተሰማራንበት መስክ ላይ ሰዎችን የአገልጋይነት መንፈስ እንዲኖረን ማድረግ ያስፈልጋልና ለዛ የሚሆነውን ሀሳብ እንድንጋራ በማለት ነው። የእዚህኛው ላይ ሀሳብ ካላችሁ ልትሰጡን ትችላላችሁ። ቀደም ሲል የነገርኳችሁ የዛሬ ዋና ይመለከተኛል ፕሮግራም ዋናው ዓላማ እንግዲህ በኢኮኖሚ ጉዳዮች ላይ ምንድን ነው የተከናወኑት በዚህ ሳምንት ውስጥ የሚሉ ሀሳቦችን ነው የምናነሳው። የዚህ ሀገር በቀል ኢኮኖሚ ማሻሻያ ምንድን ነው ያስገኘው? የፕላንና ልማት ሚኒስትር ያወጣው መረጃ ነበረ። በተለይ የዚህ ሀገር በቀል ኢኮኖሚ ማሻሻያ ባይተገበር ኑሮ አሁን ያለው የኑሮ ውድነት በዚህ ደረጃ ለማቆየት በጣም ያስቸግር ነበር የሚል መረጃ ሰጥቷል። ቤት በኩል እንደሆነ ባላውቅም የኑሮ ውድነቱ የቆመው የቱ ጋር ነው ግን የቆመው የኑሮ ውድነቱ? ብቻ ግን መረጃው ልስጣችሁ። እኔ ከውጭ የሚገቡ ምርቶችን እንዲተካና የውጭ ምንዛሪ ምንጭ እንዲሆን በሀገር በቀል ኢኮኖሚ ማሻሻያ ትኩረት ከተሰጣቸው አምስት ዘርፎች ውስጥ አንዱ እና ዋነኛው ግብርና ተደርጎ መወሰዱ ባለፉት 3 ዓመታት በግብርናው ዘርፍ የሪፎርም ስራዎች በከፍተኛ ሁኔታ መተግበራቸው ምርትና ምርታማነትን ለመጨመር በግብርና በተሰራው ስራ ዘንድሮ በበጋ ወቅት ከዚህ ቀደም የማይመረትበት 504 ሺህ ሄክታር መሬት ታርሶ ወደ 16.2 ሚሊዮን ኩንታል ስንዴ ማምረት እንደተቻለ ማለቴ ስንዴው ወደ ዩክሬን ተልኮ ነው እኛ ጋር ያልደረሰው። አድማጭ አለን? እሺ። ሀሎ ሀሎ። ማሚ አቤት። እንደምን አቅፍርክ? እንደምን ዋልክ አደርክ? አለው አለው። እንደምን አለ? ደህና እግዚአብሔር ይመስገን። ጥላሁን አሸብር ነኝ። ሁሉ ሰላም? እንዴት ነህ? ምን እንስማ? ሁሉ ሰላም ነው ማሜ። እንግዲህ ወንድም አንተ የምታነሳቸው ጉዳዮች በጣም አንገብጋቢና እጅግ በጣም ኢምፖርታንት የሆኑ ኢሾች ነው የምታነሳቸው። አሁን አንተ እንዳልከው አሁን በዚህ በኢኮኖሚው ዙሪያ ላይ አገራችን እንደሚታወቀው ያው ትንሽ ኢኮኖሚካል ፕሮብሌም ይኖራል። ምክንያቱም በተለይ ደግሞ በዚህ በግብርናው ዘርፍ ያለው ችግር ነው። አንደኛ ያው የግብርና ባህላችን አሰራራችንም የግብርና ብቃታችንም ያን ያህል አይደለም። ምክንያቱም እስካሁን ድረስ ያው ከባህላዊ አሰራር ከልማዳዊ ባህላዊ አሰራረስና ኢኮኖሚ ወደ ሰለጠነ ወይም ደግሞ ሞደርን ወደ ሆነ እንትን አልተሸጋገርንም። እስካሁን ድረስ በበሬ ነው የሚታረሰው። ገበሬዎች በራሳቸው ልምድ ነው የሚያርሱትና የሚያመርቱት።
ያን ያህል በትራክተርና በሰለጠነ አካሄድ በጣም ሊሚትድ ይመስለኛል እንጂ ያን ያህል በስፋት እያመረትን አይመስለኝም። እና ግን ምንድን ነው አሁን ገበሬው ያርሳል ያመርታል፣ ግን እስካሁን ድረስ ያው ከለት ፍጆታው አልፎ ተርፎ ያው በቂ ነው በሚባል ደረጃ ገበያ ላይ ተጠቃሚ አይመስለኝም ገበሬው በአሁኑ ጊዜ። ልክ ነው። ምንድን ነው አሁን ደግሞ አሁን አንደኛ የአስተራረሳችን የተቃቀማችን የኋላ ቀር በሚባል መልኩ ነው። ሌላው የጊዜ አጠቃቀማችን ራሱ አሁን ደግሞ ግብርናው ብቻ ሳይሆን አሁን በከተማም ቢሆን የስራ ሰዓት እንዴት ነው የምናከብረው? የስራ ሰዓትን እንጠብቃለን ወይ? እንደገና ሲያሰራር ልምዳችን ባህላችን ለጊዜ ያለን አመለካከት ለስራ ያለን አመለካከት ምን ያህል የሰለጠነና አስተማማኝ ነው የሚለው እንዳለ ይሁንና፣ ሌላው ምንድን ነው በአሁኑ ጊዜ በተለይ በመንግስት መስሪያ ቤቶች አካባቢ የብክነት ነገር ይታያል። ምክንያቱም አንደኛ በጀትን በአግባቡ አለመጠቀም፣ የመንግስት እቃዎችን ተሽከርካሪዎችን ወይም ደግሞ ማሽኖችን በአግባቡ ያለመያዝ በጥንቃቄ ያለመጠቀም ችግር። ሌላው ምንድን ነው ያው ብክነት አለ። አጠቃላይ በየስብሰባው በአንዳንድ ጥቃቅን ነገሮች በጥቃቅን ምክንያቶች እየተመካኘ በአንዳንድ የእቃ ግዦች እቃ ይህን ያልተገዛ ይህን ያልተገዛ በሚል በርካታ መንግስት ገንዘብ ሊባክን ይችላል። እና ይሄ ነገር በጣም በጣም ለውጥ ያስፈልገናል። ሊሻሻል ሊስተካከል የሚገባው ነገር ነው። ምክንያቱም በደካማ ኢኮኖሚያችን ላይ ደግሞ ብክነት ሲጨመርበት በእንቅርት ላይ ጆሮ ደግፍ ነው የሚሆነው። እና ምንድን ነው በአጠቃላይ በመንግስት መስሪያ ቤት ብቻ ሳይሆን ፕራይቬቶችም ቢሆን ይህንን ባህልና ልማድ ሊያዳብሩ ሊያስተካክሉ የስራ ባህላችንን የገንዘብ አጠቃቀማችንን ልናስተካክል ይገባል እላለሁኝ ማሚዋ። በጣም ነው የማመሰግነው አቶ ጥላሁን፣ ቆንጆ ቆንጆ ሀሳቦችን ያነሳኸው። እንግዲህ ሁላችንም በዚህ ጉዳይ ላይ በሀገራችን ጉዳይ ላይ ይመለከተኛል ብለን እየተነጋገርን ሀሳቦቻችንን እየሰጠን በዛ ላይ ደግሞ እናንተም እየገባችሁ ተሳትፎ ስለምታደርጉ እጅግ አብዝቼ አመሰግናለሁ። ይህም አመሰግናለሁ ማሚ። ቀን ይባረክ። ሰላሙንልኝ። አሜን አሜን። ቴንክ ዩ። የተከበራችሁ አድማጮች፣ ቀደም ሲል ሳነሳላችሁ የነበረው የፕላን ልማት ሚኒስትር እንግዲህ ሰሞኑን ባወጣው የአገር በቀልና ኢኮኖሚ ማሻሻያ ምንድን ያስገኘው የሚለው ሀሳብ ላይ ቅድም እንደነገርኳችሁ የዚህ ምርትና ምርታማነትን በተመለከተ ኢንዱስትሪው ከውጭ ንግድ ያለው ድርሻ ገና 12.2% ስለሆነ ማሳደግ ይጠበቅብናል የሚል ሀሳብ አንስቷል። በተዝረከረከ ሁኔታ የመሰረተ ድንጋይ ጥለን ፕሮጀክቶችን እንጀምር አንጀምርም፣ የመንግስት ፕሮጀክቶችን በከፍተኛ ደረጃ የአዋጭነትና ጥናት ተደርጎባቸው ነው በጀት እየተሰጣቸው የሚገኘው የሚል ሀሳብም ተነስቷል። ግን ከዛ በኋላም የመሰረተ ድንጋይ ሲጣሉ እየተመለከትን ነው። አዲሱ የኢንዱስትሪ ፖሊሲ የእይታ ለውጦች እንዳሉት፣ ከዚህም በዘርፎች መካከል ያለው ትስስር በከፍተኛ ሁኔታ ያገናዘበ ወይንም እውቅና የሰጠ ፖሊሲ እንዳለው፣ በተለይ የዚህ አዲሱ የኢንዱስትሪ ፖሊሲ በጣም በርካታ ለውጦች እንዳሉት ነው የተናገረው። የዚህ የኮሜርሻል ብድር ባለፉት 4 ዓመታት አልተበደርንም ነበረ። ትልቅ ቀይ መስመር ተብሎ ከተቀመጡት ውስጥ አንዱ በጣም ትንሽ ወለድ የምንበደረው ብድር ካልሆነ በስተቀረ ምንም አይነት የንግድ ብድር አለመበደር እንደ አንድ ትልቅ አቺቭመንት የተወሰደ ነው። አድማጭ አለን። ሀሎ ሀሎ። ጤና ይስጥልኝ። አቤት። ጤና ይስጥልኝ። እንደምን አለ? ይመስገን ፈጣሪ። ሰላም ነው? አብዴ ሁሉ ሰላም? ሁሉ ሰላም፣ ሁሉ ሰላም አለው አለው። በቅድሚያ እድሜና ጤናን ይስጥልን። አሜን አሜን። በጣም ነው የምናመሰግነው። ቴንክ ዩ። ለሁላችንም መማሪያ ማስተማሪያ መማማሪያ የሚሆን አንዳችን ባንዳችን ችግር ላይ እስከሆነ ድረስ ችግሮች ቤታችን እስከሚመጡ ከምንጠብቅ በአንዳችን ችግሮች ላይ አንዳችን መማሪያ ይሆናል ዘንድና የምታስተላልፉት መረጃዎች በአጠቃላይ መልካም ነገር ናቸውና በዚሁ ብትቀጥሉ መልካም ነው። ቴንክ ዩ።
አንድ ያነሳው ከዚህ ከመኪና አደጋ ጋር ያነሳው ሐሳብ ነበርና እንደ ተመክሮ ነው ጋማ አንድ አጋጠመኝ ነገር ነበር። ምናልባት አንተ ካነሳው ሐሳብ ላይ ይሄ ነገር በደም ተጨማልቀው ወይም አክሲደንት ደርሶ አጋጣሚ አንተ ብትደርስ የመጀመሪያ ህክምና መርዳት ያለብህ ማለት ምንም ጥንቃቄ ደሙን ላነነካ እንችላለን፣ ግን በድንጋጤ ደግሞ ሰዎችን ለማትረፍ እንደ ሰው ልታስብ ስለምትችል ይስት ማረግ ያለብህ ምንድነው በአካባቢህ ሱቅ ካለ ፔስታሎችን ትገዛና ወደ ትጅ ፔስታሎችን አሰርታ አድርግና አደጋው ከአቅምህ በላይ ላይ ልትጮህም ትችላለህ፣ እርዳታ ልትጠይቅ ትችላለህ፣ በአካባቢ ያሉ ሰዎች አግዙ ልትጮህ ትችላለህ። ሶ አንተ ማረግ ያለብህ የመጀመሪያው ህክምና እርዳታ ስትሰጣቸው ፔስታሉን በእጅ ላይ ታስራለህ። እነኛን በጉዳት ላይ ያሉ ግለሰቦችን ካንገታቸው ቀና ቀና በማድረግ የምትችለውን በማንሸራተት በማንፋቀቅ እለታዊ መፍትሄ ልትሰጣቸው ትችላለህ። ዝም ልትል ግን አትችልም በፍጹም። ከዛ ውጭ ግን በድንጋጤ በሌላ በሰባይነት በሰውኛ ያንን ነገር ልሰራ ብትችል የበለጠ ደግሞ አንተ ጋር ችግሮች ሊመጡ ስለሚችሉ ይሄንን በዚህ ልክ ብናስበው መልካም ነው ብያስባለሁ። ሌላው ከሁለት ዓመት በፊት አንድ እናት አቦ አካባቢ ላይ የሚጥል በባህል የምንለው የሚጥል በሽታ አጋጣሚ አፋቸው በሆነ ምራቅ ሞልቶ ሰው በጣም ከቧቸዋል እና ሲወድቁ ደግሞ ጭንቅላታቸው ደምቷል። ትልቅ እናት ናቸው። እኛ እናት ማን ያንሳ ማን ይንካቸው? አንደኛ ይጋባል እያሉ ነው ሰው በጣም ሲጨማነቅ የነበረው። አትንካ ክብሪት ይጨስ እንደዚህ ሱካር ሊሆን ይችላል የተለያየ ነገር ነው። በጣም ሴትዮዋ ኦቨር በጣም እንትን ብላለች። አጋጣሚ ነው ሴትዮዋን ቀና አደረኩኝና ከአንገቷ ያ የሚጠራረገውን አድርገን ሌሎችም እኔን ሰው መነካካት ጀመሩ። ከሆነ ቆይታ በኋላ ያዙልኝ አሉ እኛ እናት እኔን እሱ ነው የሰረቀኝ ያዙልኝ አሉ። ሞባይላቸው በዛ አጋጣሚ ተሰርቃለች። ትንሽ ሞባይል ነበረችና እስከ ጣቢያ ድረስ ይደረስን እሱ ነው የወሰደብኝ እሱ ነው እንደዚህ ያደረገኝ ያን አክል እስከ በተሰርስ ድረስ ደርሰን ጥሩ በተሰብ ሆነናል። ሶ እንደዚህ አይነት ነገሮች ላይ በአንተ ጋም ሲመጣ ያ የሰራኸው ነገር ነው አንተን ሰዎች ከየትኛውም ቦታ ላይ ይረዱ የሚችሉትና አሳብክ አፕሪሺየት ዩ እውነቴን ነው የምነግርህ በጣም መልካም ነው። በእንደዚህ አይነት መንገድ እንድንማማር ክፉ ባንሆን ይሁን የከፋታችን ጥግ ባይበዛ ባንጨካከን እውነቴን ነውና አሳብክ በጣም ቤስት ነው። ክብረት ይስጥልኝ በጣም አመሰግናለሁ። ተባረክ። ቴንክ ዩ። አሜን። እሺ እሺ። የተከበራችሁ አድማጮች ከመለከተኛል ጋር ናችሁ አብራችሁን ስለሆናችሁ እጅግ አብዝተን እናመሰግናለን። እንደዚህ ያሉ ጉዳዮች በነገራችን ላይ ይሄን ሐሳብ ያነሳው ድንገት እንደዚህ ያሉ ነገሮች ያጋጥሙናልና በየለት ተለት ህይወት መስካችን ውስጥ የሚያጋጥሙን ብዙ ነገሮች ናቸው። እኔ እንደው የመኪናውን አደጋ አነሳውላችሁ እንጂ በጣም ብዙ ቦታ ላይ በእንደዚህ አይነት አሁን ባለው ስትረስ የሚጥላቸው ሰዎች አሉ፣ ፕሬሸር የሚጥላቸው ሰዎች አሉ፣ ቅድም እንደተባለው እንደዚህ ያሉ በሽታዎች የሚጥላቸው ሰዎች አሉ። የጤና ባለሙያዎቹ አይነግሯችሁም፣ በነገራችን ላይ አይነግሯችሁ። እኔ በጣም ነው ማዝ ነው። በተደጋጋሚ ለማህበረሰቡ ሚዲያ ላይ ወጥተው መናገር አለባቸው፣ እንደዚህ ያለ ችግር ሲደርስ በዚህ መልኩ ማገዝ አለብን ብለው መናገር መቻል አለባቸው። ኢቭን አሁን ስልክ ጠብቃለሁ የጤና ባለሙያ ይህን ፕሮግራም የሚያደምጥ እንደዚህ ያሉ ችግሮች ሲኖሩ እንዴት አድርገን ነው ፕሮቴክት የምናደርገው? እንዴት አድርገን ራሳችን ሴቭ እናደርጋለን? እንዴት አድርገንስ የተጎጂውን ሴቭ እናደርጋለን? ፈርስት ኤድ የሚባል እኔ በራሴ ጀጅ ያደረግኩትን ሀሳብ እነግራችኋለሁ፣ ወደ በኋላ ላይ አነሳላችኋለሁ። የእናንተን የመፍትሄ ሀሳብ ልስማና አድማጭ አለን። ሀሎ ሀሎ። አቤት። ሀሎ ማም፣ እንደምን አረፈር? ደህና ደህና። ሰላም ነህ ወይ? ሁሉ ሰላም፣ ሁሉ ሰላም። በጣም አደንቃለሁ። የምታቀርባቸው ሀሳቦች እውነተኛ ለኢትዮጵያ የምጠቅምና በጎ ነገር ስለሆነ በጣም ነው ማከብር ማመ። ቴንክ ዩ። አሁን በዚህ ባልኮ የመኪና አደጋ ላይ አሁን መኪና የግድ ነው ቦሎ አይደለ? ቦሎ ይለጠፋል። ልክ እንደዛ እንደ ቦሎ ምን መደረግ አለበት? እንደኔ ማስበው ግላፍ፣ አንዳንድ ቦክስ ግላፍ ገዝቶ ቢያስቀምጡ አንድ ለራሳቸው የሚጠቅማል፣ ሁለት ለሌላውም ሰው ልክ እንዳንተ እየሄድክ እንደረዳኸው ግላፍ ብኖር በግላፍ ወርደ የፈለግከው ነገር ብታደርግ ምንም አያሳስብህ። ስለዚህ እንደዚህ አይነት መፍትሄ ቢቀመጥ ጥሩ ነው የሚል ሀሳብ ነው ያለኝ። ሁለት ደግሞ የግድ ነው አሁን ብለሃል፣ በደም ንክክ የሚተላለፉ በጣም ብዙ በሽታዎች አሉ። ሳታውቅ ተነካክተህ ልትሆን ትችላለህ።
ተቋም ከደረሱ በኋላ እነሱ ምን ማለት መደረግ አለበት ያላቸው ስታተስ መታወቅ አለበት ለምን ችግር ካለባቸው አንተ ወዲያውኑ ምን ምን ታደርጋለህ መከላከያ ምሰጥ መድኃኒት አለ ይሄ ምንድነው ፕሮፍላክሲስ ነው ምናምን የሚባለው ነገር እንድትወስድ ይደረጋል ካልሆነ አብዛኛው ጊዜ አይደለም አንተ ሙያተኛው ራሱ ሙያተኛው ደፍሮ ያለ ግላፍ ያለ መከላከያ የሆነ ነገር ህይወት ለማዳን አይሯሯጡም ስለዚህ ያደረከው ነገር በጣም ቅን ነው ወንድም ቀጥል ሐሳብ በሙሉ ደስ ይላል ይከታተላለሁኝና እንዲችን ሐሳብ ለማቅረብ ነው አመሰግናለሁ ተባረክ ቴንክ ዩ ቀን የተባረከው ቴንክ ዩ እሺ እሺ የተከበራችሁ አድማጮች በነገራችን ላይ ማንኛውም መኪና አይ ቲንክ አሁን ላይ ያለውን አላቅም እንጂ ይሄ አንድ መኪና ማሟላት አለባቸው ከሚባሉ ነገሮች መካከለ አንዱ የፈርስት ኤድ ቦክስ አለ ለፈርስት ኤድ የሚሆኑ ነሳቪሎን ባንዴጅ ግላቭ ሌሎች የቀይ መስቀል አርባ ያለባቸው እንደውም በፈርስት ኤድ ደረጃ አንድ ቦክስ አለች የምትቀመጥና መኪና ላይ ሁልጊዜ እንደዛ ማስቀመጥ እስቲ ስንቶቻችሁ ናችሁ ይሄ ያላችሁ ነው ጥያቄው ኮቪድ ወሰደው እሺ አድማጫለ እሺ ሃሎ ሄሎ ማሚ አቤት ሰላም አለይኩም ወአለይኩም ሰላም ወራህመቱላህ እንዴት ነህ ደህና ነህ ደህና ነኝ ያለው አልሐምዱሊላህ ሁሉ አማን ሁሉ ሰላም በጣም ነው ውድድ ማረገ ከብዙ ቆይታ በኋላ አሁን ድምጽ ስለሰማሁ በጣም ደስ ብሎኛል አላህ ይውደድህ በጣም አመሰግናለሁ አሜን በጣም ነው ማከብረን ቴንክ ዩ ሹክራን እሺ ታገይና እንደ ኢትዮጵያ ሹክራን ምን እንስማ ቻው ቴንክ ዩ እሺ እሺ በጣም ስለመወድ መርሃባ መርሃባ አላህ ይውደድህ ቴንክ ዩ እሺ እሺ ፍቅር የሰዎችን እድሜ ያረዝማል ሰዎችን ማክበር የሰዎችን እድሜ ያረዝማል ምስጋና የሰዎችን እድሜ ያረዝማልና ሰለምን ሰራ አይደለም እኮ ሐሳቦቻችሁን ከእናንተ የተለዩ ሐሳቦች ነውሮውንም አይደለም ግን የኛ ሀገር ሚዲያ በእንደዚህ ያለ ፎርማት ስላልተለመደ እንጂ የተለየ ነገር የለውም በሚሰሩ ነገሮችን አብረን ብንነጋገርባቸው የመነጋገሪያ ፕላትፎርሞች ብናዘጋጅ የተሻለ ሀገር መገንባት እንችላለንና ሁላችንም የየራሳችንን ጠጠር መጣል አለብን ጠዋት እዚህ ካሉ ባልደረቦቼ ጋር በአንድ ሐሳብ ላይ እየተጨቃጨቅን ነበር ማለት እያወራን ዲስከስ እያደረግን ነበር አድማጫለን ሃሎ ሄሎ ማሚዋ ማርቲ አልየ እንደነ ደህና ነሽ ወይ እግዚአብሔር ይመስገን ሰላም ነህ የጠፋ ሰው ሲመጣ ደስ ይላል እኔ እኮ አመልከቻ ላስገባ ነበር ቢሮ በዚህ የምር ስልኮቹ ፍጹም መገኘት አይችሉም በፍጹም አፍጹም አስቸገረኝ ስልኬ በጣም በጣም ያንተ አይደለም ማሬ ጣቢያው ኦኬ ኦኬ በጣም ሰው በጣም አድማቂ ስላለ በጣም ደህና ነሽ እንዴት ነሽ እግዚአብሔር ይመስገን ሁሉ ሰላም ነው ልጆቻችን ደህና ናቸው ሁሉም ሰላም ናቸው እግዚአብሔር ይመስገን ጎሽ ምን እንስማ ሸምሸሽተው የመጡትም ሐሙስ ለት በራዋል ወደ ሀገራቸው እግዚአብሔር ይመስገን አሁን ሁኔታ ላይ ነው ያለ ነው አሜን እግዚአብሔር ይመስገን ማሚ ምን እንስማ እንግዲህ መሰለህ ቅድም ከገና ከመጀመሪያው እንትን ስላልከው እንኳን አደረሰህ ማለት ፈልጋለሁ ለአፍሪካ ስብሰባ ቴንክ ዩ በዓል ሁለተኛ ደግሞ ማሜ ቅንነትህና አገር ወዳድነትህ በጣም ይገርመኛል ካንተ አንደበት የምንሰማቸው ነገሮች ከሃይማኖት አባቶችም መነሳት የሚገባቸው ነገሮች ናቸው አንተ እያስተማርከን ያለው ሚዲያውን እያነቃ ያለው ምክንያቱም ህዝብህንና ሰውን ስለምትወድ አገርህን ስለምትወድ ነው ይሄ ቅንነትህ አይወሰድብህ አሜን አሜን በጣም ነው ማመሰግነው ምክንያቱም በራስ ላይ እንዲደረግ ማትፈልገውን በሰው ላይ አታድርግ የሚለውን ሃይማኖት መሪዎች ናቸው ሊያስተምሩን የሚገባው ያስተምሩት በቤተክርስቲያን ቢስፋፋ ኖሮ ዛሬ ለዚህ ደረጃ ባንደርስ ነበር ያው ያለንበትን ሁኔታ ሁላችንም እንደምንናቀው ነው አዎ ስለዚህ ይሄ እንትነትህ ሀገር ወዳድነትህን በጣም አደንቀዋለሁኝ ቴንክ ዩ በጣም ለመንግስትም ለህዝብም የምታስፈልግ ሚዲያ ነህ ቴንክ ዩ እና ሁለተኛ ደግሞ በገጠመህ አክሲደንት በተፈጠረው አክሲደንት ላይ ያለህን አስተዋጽኦ በማድረግ ከምንም ከምንም ከራስ ጥንቃቄ በላይ የሰዎችን ህይወት ማዳን የሚለው ሌላ ሰው የሚሰጣው እንጂ አንድ ጋዜጠኛ እንደዚህ አይሆንም እናቃለን ሁሉንም አይደል እንዴ ምክንያቱም አንተ ለሰው ልጅ ክብር ስላለህ በትክክለኛው የአንጎሎ ክፍል ስለምታስብ ነው በቃ በአጠቃላይ ያው ሰኞ ለተምረናል ያ ትግስቱ አልተንጉስ
በትክክለኛ አምሯችን ስናስብ ነገሮች ስሙዝ ነው የሚሆኑት ቀና ነው የሚሆኑት አውና በትክክለኛ አምሯችን እናስብ የሚለው ነው ሁለተኛ ደግሞ ማስተንተን አውሳውት ያክል ፈተናዎች አይፈተኑም የሚባለው እኛ ኢትዮጵያውያኖች ሁልጊዜ አጀንዳ ተቀባዮች እየሆንን ነው የምንሰማቸውን ኢንፎርሜሽኖች ከምን ያህል ትክክለኛ ሶርስ እንደወጡ እና እንደተስተጋቡ ማጣራት የእያንዳንዳችን ግዴታ ነው በተነገሩት ነገር ሁሉ ስንነፍስ አገርም ትውልድም ነው የምናጠፋው ምክንያቱም እነዛ ልጆች ተስፋ ይቆርጣሉ ማጣራት የሚገባው ላይ አጠና ነው ይሄ ከያ ይሄ አይነት አጀንዳ ከማን እንደሚወረወር ሰው ነቅቶ መጠበቅ አለበት ለማለት ወዳለው ይሄ መኪና አደጋውን በተመለከተ ደግሞ መጀመሪያ ጥንቃቄ ይጠብቃል ማስተዋል ይጋረድሃል የሚል መጽሐፍ ቅዱሳዊ አባባል አለ ስለዚህ አንድ ሰውን ለመርዳት ራስን መጠንቀቅ መቻል አለብህ ሁኔታዎችን አይተህ ቅድምም ብለዋል አንዱ ከሱቅ ሄደ ፍስታል መግዛት አንደኛው ደግሞ ያው ባለ መኪናዎች አንድ ፓኬት ግላቭ ትላስ ውስጥ ቢያስቀምጡ የሚለው እኔ የትራፊክና ማኔጅመንት እንደው አስተምሮት ቢሰጣቸው ለእያንዳንዱ ሹፌር መንገድ ትራንስፖርት አንድ አሽከርካሪ ይሄ ነገሮችን ይዞ ሊጓዝ ይገባዋል የሚል እንደ ግዴታ ቅድም በተነሱ ጥቆማዎች ላይ ቢደረግ አንተ ደግሞ እስከ መንግስት ድረስ ለምትሰማ ይሄን አቃለሁ እስከ መንግስት ድረስ እስከ ላይኛው አካል ድረስ ተሰማለህ ምክንያቱም ገንቢ ሐሳቦችን ይዘህ ስለምትቀርብ ይሄንን ሐሳብ እንደው ለመንገድ ትራንስፖርት እንደው እንደ አንድ ኢሹ ብታቀርብ የሚል ሐሳብ አለኝ በጣም አመሰግናለሁ አመሰግናለሁ በጣም ነው አመሰግናለሁ ደስ ብሎኛል እናከብራለን ስለሰማው እሺ እሺ ማርቲዬ ተባረክ ቴንክ ዩ እሺ እሺ ቀደም ሲል ሳነሳላችሁ የነበረው ሐሳብ በተለይ ከዚህ ከበጎ ስራ ጋር ቅድም እንዳልነው ከኛ ጋር አብሮ ሊቆይ የሚችለው ምንም አይደለም በጎ ስራችን ብቻ ነው ስለዚህ ለህሊናችን ስንኖር ቀደም ሲል ያልናቸው ማርቲ በጣም የወደድኩላት ሐሳብ ጥንቃቄ ይጠብቃል ማስተዋል ይጋርዳል በጥንቃቄ መደረግ መቻል አለበት አዎ መደረግ መቻል አለበት እንዳጋጣሚ ሆኖ ጉዳዩ ተፈጸመው ለሊት ላይ ነው ሱቆች ዝግ ናቸው ምንም አይነት እዛ ቦታ ላይ ሁኔታዎች ላይ ፈቅዱ ይችላሉ የኔ ጥያቄ ምንድነው እንዲህ ያለ ሲቹዌሽን ሲኖር ይሄ ኢሞሽናል ከሆነው ነገር ወጣ ብለን በኋላ ላይ ነው ኖትስ ብታረጉት ባይዘው የሆነ ሰው ያቃሰተ የሆነ ሰው ብረት ውስጥ እግሩ ተቀርቅሮ በጣም ስቃይ ውስጥ ሆኖ ያያያችሁ ምታልፉበት ነገር ይላችሁ በዛ ውስጥ ግን ሾክ የሚያደርግ ነገር መኖር አለበት በዛ ውስጥ ማስተዋል መኖር መቻል አለበት እንደ ተባለው የዚህ መንገድ ትራንስፖርት የኛ ሀገር ሁሉ ነገር ወረት ነው ሁሉ ነገራችን ወረት ነው አሁን ይሄንን የሆነ ሰዓት ላይ ብለ የሆነ ሰዓት ያስቆሙ ሴፍቲ ቦክስ ሊጠይቁ ይችላሉ ትራፊኮች ከሁለት ቀን በኋላ ይተውታል ግን ላይፍ ታይም ነው የሚያስፈልገን እንደዚህ ያለ ነገር ባለመኪናው ነው ይሄ ትራፊክ ማኔጅመንት ምናምን አይደለም እንደዚህ ያሉ ነገሮችን ማስጠበቅ ያለበት ባለመኪናው መኪና ውስጥ እንደዚህ ያሉ ነገሮችን ማስቀመጥ መቻል አለበት አንተ ላይ አደጋው ሊደርስ ይችላል ሌላ ሰው ላይ አደጋ ሊደርስ ይችላል ስለዚህ የመጀመሪያ ጥንቃቄ ፈርስት ኤድ የሚባለውን ነገር እዛው ላይ ማስቀመጥ በዚህ አጋጣሚ መኪና ያላችሁ ሰዎች በጣም ብዙ አይደለም ብዙ ብር አይደለም የገዛችሁት ብዙ ብር ነው መኪናችሁ አለ በጣም ብዙ ብር ነው መኪና የገዛችሁት ግን ማክሲመም 500 1000 ብር የማይሞላ ኢኩፕመንት መኪናችሁ ላይ ለማስቀመጥ ብዙ ካልተጋረድን በስተቀረ ከውጪ ማንጻር ብዙ አይደለም የእሳት አደጋ መከላከያ ብዙ በፊት ማንዳቶሪ ነበር መኪና ውስጥ አሁን የለም መኪና ላይ የእሳት አደጋ ሲደርስ መከላከያ ማንዳቶሪ ነው ፈርስት ኤድ ማንዳቶሪ ነው አሁን ግን አብዛኞቹ መኪናዎች ላይ የለም አንዳንድ ዘመናዊ መኪናዎች ከራሳቸው ጋር አብሮ እንደ ሮኬት ልክ ከመኪናው ጋር አብሮ ይመጣና መኪናው አደጋ ሲደርስበት እንደ ሮኬት ያለበትን ቦታ አብርቶ የሚያሳይ የሚፈነዳ ነገር አለ የእሳት መከላከያ ሳይሆን የሚፈነዳ ነገር አለ የእሳት መከላከያ ግን መኪኖቻችን ላይ ያስፈልጋሉ ከአደጋ ፈጣሪ ይጠብቀን አድማጫለን ሄሎ ሄሎ ማን አቤት ደና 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 አለን በመጀመሪያ ይሁን እንዴ ብዙዎች አድማጮች እንዳሉት አንተ
ንጹህ ኢትዮጵያዊ ንቁ ጋዜጠኛ ለሰው ልጆች ርህሩህ የሆነ ሀገር እንወዳድ በመሆን በጣም ላመሰግነህና ላከብርህ ወዳለሁ። Thank you. በመቀጠል እንግዲህ አው ብዙ ነገር በሽታ እንትን ይላሉ አንተ በደም ነው እንትን ያልከው ለምን አንዳንዶቹ እኮ ያሮገ የቆሸሸ ልብስ የለበሱትን የሚጸየፉ ኢትዮጵያውያን ብዙ ሞልተዋል አደለም ደም እንትን ለማለት ቀርቶ እና በዚህን አጋጣሚ ንጹህ ህሊና ላለው ሰው እንዳንተ ይሄ በሽታ ይዘኛል ይሄ እንደዚህ ይተላለፍ ይችላል ብሎ የማሰብ እንትን ላይኖረው ይችላል እንደዚህ ድንገተኛ ነገር ነው የገጠመህና እና ጥሩ ህሊና ላለው ሰው ይህንን ያንተ ልምድ ቢወስድ እንደው ይሄ ነገር ይመጣል ይፈጠራል ብሎ ሰዎችን መጥረፍ የሚችሉትን ያ ሰዎች ደግሞ ከጀርባቸው ብዙ ቤተሰብ ይኖራቸዋል ብዙ ነገር ይሆናሉና እና ይህ አይነት ነገር እንደው በሁላችንም ቢለመድ እና ሰዎችን ለማዳን ሰዎችን ለመርዳት ምንም ነገር እንደው ቅድመ ተቋረጠ የወረታው ቤተሰባችን በለጠ ነበር ያደመጣችሁት የነበረው መልሶ ከደወለ እናገኘዋለን። አይገርምም ረሰ ጉዳይን ወደዚህ መውሰድ ፈልጋል ነበርም ዛሬ ኢኮኖሚ ጉዳይ ነበር ላውራችሁ የነበረው የተወሰኑ 10 ደቂቃዎች አህል በዚህ ጉዳይ ላይ እናወራና እስከ 5 ሰዓት ከ5 ሰዓት በኋላ ባለው ጊዜያችን ግን ጠንከር ያለውን የኢኮኖሚ ጉዳያችንን እንነጋገርበታለን። በተለይ ደግሞ ከዚህ አሁን ካለበት የፕላንና ልማት ሚኒስትር ያወጣቸው መረጃዎችን በተመለከተ አሁን ባሳለፍነው 9 ወራት ውስጥ በተለይ የመንግስት ልማት ድርጅቶች የነበሩበት ሁኔታ አንዳንዶቹ ገቢና ወጫቸው የማይታወቅ የግለሰቦች ንብረት የሚመስሉ ነበር። በጣም ነው ደስ ያለኝ እንደዚህ ሲል መንግስት ሲያምን ጥሩ ነው ልብ በሉ። ከዚህ ቀደምኛ በተደጋጋሚ ስንነጋገርበት ነበር ንብረቶቹ አንዳንዶቹ ገቢና ወጫቸው የማይታወቅ ሌሎችኞቹ የግለሰቦች ንብረት የሚመስሉ ነበር። ለዘመናት ኪሳራ ሲያስመዘግቡ የነበሩ ከ40 በላይ የመንግስት ልማት ድርጅቶች እንደነበሩ እነዚህ ከሁለት የልማት ድርጅቶች በስተቀር ሁሉም ድርጅቶች አሁን ላይ ትርፍ ለማስመዝገብ የበቁ ናቸው። ትርፍ ማስመዝገብ ጀምሯል። ልማት ባንክን ጀምሮ ልማት ባንክ ላይ ሲፈጠር የነበረው ነገር በጣም ታስታውሳላችሁ። አንዱ የመንግስት ልማት ድርጅቶች ነው። ቴሌ እና ሌሎች መሰል ትልልቅ አንጋፋ ተቋማቶች አሉ። ሰው አሁን ግን ትርፍ ማስመዝገብ ጀምሯል። ትልቁ ጥያቄያችን ከትርፉ ይድረሰን ነው። አድማጭ አለ? ሄሎ ሰላም አሜ እንደምን አለ ዴቭ? እንደምን አረፈዳችሁ? ሁሉ ሰላም ደህና ነህ? እግዚአብሔር ይመስገን። ላንተም ለኒጃውም ላቀለፈውና ምስጋና ማድረስ አልጋለሁ። ቴንክ ዩ። ያነሳው ርዕስ የመኪና አደጋ ላይ በተመለከተ ነውና ያው እንደ አሽከርካሪነት ብዙ ያጋጠመኝ ነገርም አለና አሁን ትልቁ ነገር አሁን ፐርስቲጅ አስገዳጅ ነው የፖሊስ ፖስት። አዎ። ግን አይኖርም አይኖርም ለከዛ ምታስመረመርበት ተቋም ላይ ከሌላም በብር ምታሸርሰው ነገር አለ። ይሄ ለራሳችን ራስ መሸወር ነው። ምክንያቱም አንድ ቀን አንተም አደጋ ሊደርስብህ ይችላል። ራስን ዞር ብሎ ማየት ተገቢ ነው ብዬ ማለት ነው። ትራክ ማኔጅመንት እንደ ቴክኒክ ምርመራ ለምሳሌ የሆነ ፍሬቻ ምናምን ሲጎልብ ቆም እንደሚመረት እንደሚጠይቀው ሁሉ ይሄን ነገር ነው ቆሞ እንደ መጠየቅ ቢችሉ ይሄ ነገር በጣም ከባድ ነው። ሶስተኛ እንደገና ደግሞ ድንገት እንኳን አደጋ ሌላ ሰው ደርሶበት አንተ ለመተባበር ብትሄድም ተጠያቂነቱ አንተ ላይ ነው የሚሆነውና እዚህ ላይ በቂ እንደው ስራ ቢሰራበት ነው የሚለው። ምክንያቱም ሌላ ደሽቶ ባመለጥ አንተ ውስጥ በተወስደውም አንተ ላይ መለሳት ሂደቱ በጣም ከፍተኛ ነው እና እዚህ ላይ እንደው ጠንከር ያለ ቢሃይሩ ብዬ ነው ማስበው እና እች መይል ነገርም ስላለ ነው ማሜ። በጣም ነው ማመሰግነው ደብዬ። ተባረክ። ቴንክ ዩ። ቆንጆ ቆንጆ ሀሳቦች ነው የሚያነሳው ብዙ ጊዜ ዴቭ ያላየንበትን ማንግል። በተለይ አሁን ደግሞ ልብስ የተሰፋላቸው በየመንገዱ የሚቆሙ የትራፊክ ማኔጅመንት ቦሎ ምናምን እንዲያዩ የተፈቀደላቸው ወጣቶች አሉ። በዚህ አጋጣሚ የትራፊክ ማኔጅመንት ኦር ደግሞ የአዲስ አበባ ከተማ አስተዳደር ይሄንን ስራ የሰራውን አካል ማመስገን ያስፈልጋል። ተመሳሳይ ልብስ እንዲለብሱ አይታችሁ ከሆነ መንግስት ተቀጣሪዎች ናቸው ግን ብጣቂ ልብስ ለብሰው ቆመው ይሄ እንዴት ልበላችሁ ድሬሲንግ ኮድ የሌለው አይነት ልብስ ለብሰው ህግን ለማስከበር የሚወጡ
ይመስሉ ነበር ግን አሁን ተመሳሳይ ልብስ የለበሱ ያን ልብስ ሲለብሱ ጋስከባሪ እንደሆኑ የምናውቃቸው ወጣቶች ስላሉ እነሱ እንደዚህ ያሉ ነገሮችን ቼክ ማድረግ ተጨማሪ ስራ መስራት መስጠት ይቻላል ከቆሙ አይቀር ይሄን ስራ እግረ መንገድ እንዲሰጧቸው በዚሁ አጋጣሚ መጠቆም ያስፈልጋል የዴቭ ጥቆማ ነው ከዛ ውጪ እንግዲህ ፈርስቴድ በጣም መሰረታዊ ነገር እንደሆነ እኔ መስክር ነኝ በዚህ አጋጣሚ አድማጫለን ሃሎ አለን አንተም እኛም መስክር ነን ማታምጥተንበታል አለልኝ አቤ እዛም ጣቢያችን ላይ ምንሳተፍበት በቋሚነት 90.7 97.1 ይያላችሁ የሰማን ጥቶ እየሰማው ነበርና እዛ ስለሰማው ማታ ደስ ብሎኛል ግን ተረመኝ ነገር አንድ ነገር ነበር እሺ ይሄ ሁኔታ የሰዓት ቅጥንጥሞሹ አንተን እነዛ ቦታ ያደጋ የተከሰተበት ቦታ ሲጥ ፈጣሪ ምክንያት አለውና እንደውም የጠየከን ጥያቄ ነበር የሆነ ነገር ላይ ቢሆን ደም ይጠባኝ እንዲባደርግ ብልስ ምን ማድረግ አለብን እስቲ አሳስጡ ስትል እኔም ያው በጻፍኳትን ላውራና መጀመሪያ እርዳታ ፋሻ ምላጭ መርፌ ጎዝ ጓንት መሳሰሉት ነገር ከኪሳችንም ከመኪናችንም መለየት የለበትም አንዳንዴ ደግሞ እንዳንተልቁ የመጀመሪያ ደረጃ እንዳያደረግን ወዲያው እጃችን መታጠብ በሚለው ሐሳብ ሰጣውችን ለአድማጮቻችን ላጋራብዬ ነው ልክ ነው ልክ ነው እርግጥ እኔ አንዳንዴ አንተ ስፖርተኛው ትመስለኛለህና ይሄ ከባድ ነው ያን መኪና መፈልቀቅ መጥፈት የድፍረት ጉዳይ ነው እዛ ቦታ ላይ ሲደርስ አንዳንዱ ይደናገጣል ይሄን ያዳበርከው በግልም ጠይቀ እንዴት ስፖርት ነገር ምናምን ትሞክራለህ ወይ ኃይልም ሲሚፈልግና በስፖርትም አቅጣጫ መዳበር አንዳንድ ነገሮችን ለመከላከል አክሽን ለመውሰድ ሰውነታችን በስፖርት መዳበር አለበት እኔ ደግሞ የማሚን ፊዚካል ሳይ ስፖርተኛ ይመስለኛል እና እንዴት ነው ስፖርት አከባቢ ያለ ነገርልና ሲጀመር ግን ትናንት የወሰድከው አክሽን በጣም ትክክለኛ አክሽን ነው ያን ማድረግ እነዛን ሰዎች የማዳን ነው ትልቁን ታርጌቱ ያን ስናደርግ ደግሞ እንደተባለው መኪኖቻችን ላይ የሚደረጉት አስገዳጅ ነገሮች ሳይሆን ቀደም ቂያልካቸው በጣም ጥቂት ነው በሚሊየን የሚቆጠር መኪኖቻችን አስቀምጡ ቦሎ ስለተባለን አይደለም ኖርማሊ ብናደርግ ምንድነው የሚመጣው የሚለውን ነገር ትልቅ ነገር ያስተምረናል በተረፈ አሁን ያለውን ሁኔታ ላይ ቀጣይም የሚደረጉ ነገሮችን አንድን ሰው ቀርቶ አንድን ሰው ማዳን እንኳን ሶስት ሰው ማዳን ትልቅ ኃላፊነት አእምሯችንም ረክተን ምንተኛበት ህሊናችን የሚያስደስትበት ስለሆነ ታላቅ ተግባር ነው በዚህ አጋጣሚ ላመሰግን ፈልጌ ነው የደወልኩ በጣም አመሰግናለሁ አብይ ተባረክ ቴንክ ዩ በነገራችን ላይ የምንድነው እንደዚህ ያሉ ነገሮች ላይ አሁን እዚ ኮሜንት የተሰጡትንም ጭምር ያነበብኩ ነበር የነገን አላህ ያውቃል የሚል አንድ ኮሜንት የሰጠሰው እኔ እንጃ ሐሳብ ማካፈልና ትዩንቱ ቦታ ላይ ስትሆን የምንወስደው እርምጃ የሁላችን የሚለያይ ይመስለኛል ከፊሉ ድንጋጤ ይደነግ በድንጋጤ ደንዛል ከፊሉ ደግሞ ይፈራል ከፊሉ የመፍትሄ ሐሳብ በሰከንድ እርምጃዎችን ይወስዳል እኔ ብሆን እርምጃ የምወስደው እርምጃም ወስዳ አይመስለኝም አንደኛ ድንጋጤ አፈዘኛል ሲቀጥል ደግሞ ደሜ መራራ ነው የሚል አስተያየት አለ በጣም የገረበኝ እዛው ትይንት ላይ ሆኜ ልንገራችሁና ቀደም ብያችኋለሁ በጽሁፌ ላይ በጣም ብዙ ሴቶች መተው ይጮዋሉ ያለቅሳሉ እዛ ቦታ ላይ ማለት ነውና እነሱን ገለል በሉ ማለት ሌላ ስራ ነበር እዚ ዞር በሉ ለመፍቴው ሚሯራጣው ግን በጣም ጥቂት ሰው ነው እኔ እዛ ቦታ ላይ ሆኜ የእውነት ለመናገር አገሬን ነበር ማስበው ትመሰላለች ልክ እንደዚህ ማለት ነው መፍቴው ላይ ያሉ በጣም ጥቂት ሰዎች ናቸው ሌሎቹም ይጮሁ ናቸው የሚጮው ሰው በስቷል አሁን በጣም ብዙ የሚጮው ሰው ነው ያለው መፍቴው ላይ ነው መመጣት ያለበት ማዳኑ ላይ ነው መመጣት ያለበት ጀስት ቀድም አብዬ እንዳለው ነጠላ ቀዶ ማቀበልም መርፌ ምላጭ ማቀበልም የመፍቴው አንድ አካል እኮ ነው ቆይ ግዴለም ጥንቃቄ አርግ ብሎ ማስተዋወስም አይደል ከውጭ ያለው ሰው ያስተዋውሳል አገርን እንደዛ ተመለከታለህ በጣም ብዙ የሚጮሁ ሰዎች አሉ አሁን አገራችን ላይ ዝም ብለው የሚበጨረቁ ማለት ነው ዝም ብለው ምንም የመፍቴ ሐሳብ የሌላቸው እዚህ ትልቅ ችግር አለ ግን የሉበትም እነሱ ችግሩ ላይ ለችግሩ የመፍቴ ሐሳብም አያቀብሉምና ልክ ነው እንደዚህ ያሉ ነገሮች ይኖራሉ አንድ ሌላ ገጠመኝ የላኩልኝ አሉ ሌሎች አድናቆታቸውንም የላኩ አሉ እንግዲህ ሁላችሁንም ከልብ አድርጌ በጣም አመሰግናለሁ ወደ በኋላ ላይ ጊዜ ካለ እነዚህን ሐሳቦች አነሳለሁ
አለ ከዚህ በኋላ የምንቀበለው አስተያየት ከዚህ ከአደጋው ጋር የተያዘውን አስተያየት እንግዲህ በመጀመሪያ ደረጃ የፈርስት ኤድ እንደሚያስፈልግ የመንገድ ትራንስፖርት ወይንም ደግሞ የትራፊክ ቁጥር ባለስልጣን እንዲህ ካሉ አደጋዎች ሰዎች ራሳቸውን እንዲጠብቁ ፈርስት ኤድን ማሟላት እንዳለባቸው ሰዓት አደጋ ማሟላት እንዳለባቸው ያው አሁን ቦሎ በገንዘብ ስለሆነ በብዛት ቦሎ አንተ ፍሬቻ አለ ክላክስ አለ ቀኛ በራል ግራ በራል ብሎ የሚያይ አሁን ይሄ ቦሎ ምርበራ የሚሰሩ ባላብቶች ናቸው በቃ ባላብቶች ናቸው ስለዚህ እነሱ በፈለጉት መልኩ ገንዘባቸውን ካንተ የሚፈልጉትን ገንዘብ ይወሰዱ እንጂ ስላንተ መኪና ደንነት መኪናው ስለሚያደርሰው አደጋ ሰዎች ላይ ስለሚፈጠረው ነገር ሊያስብ የሚችልበት ኃላፊነት የሚሰማቸው ብዙ አናገኝም ሁሉንም ይያልኩ አይደለም በብዛት ግን አናገኝም እንደውም አንዳንዶቹ ምን ይላሉ ቦሎ ተሰርቶ ይመጣልሃል ይላሉ ቤት ቦሎ ተሰርቶ መኪና ሳይሄድ ሳይመረመር ቦሎ ተሰርቶ ይመጣልሃል ምን ማለት ነው ይሄ ቅድም ያላችሁ ነገሮች አያሟላም ማለት ነው ስለዚህ በአንድም ይሁን በሌላ ባይዘውዬ እንደዚህ አይነት ስራ ላይ ያላችሁ ሰዎች እኔ አንድ ነገር ልንገራችሁ በአንድም ይሁን በሌላ ይሄ በሐሰት ፎርጀሪ የምትሰሩ ሰዎች በሐሰት መረጃ የምትሰጡ ሰዎች ልብ በል አንተ ፎርጀሪ ሰርተህለት ያስመረከው ዶክተር እናትህን እህትህን ወንድምህን ባልሽን ሚስትህን ሊገልብህ እንደሚችል ለምን አላሰብክ አንተ ቤት ቁጭ ብሎ ያለ መኪና ቦሎ ምትልክለት ሰው ወንድምህን ልጅህን እህትህን እንደሚገጭብህ ለምን አታውቅ? የመኪናው ደነትና ጤነቱ ካልተጠበቀ ቦሎ ማለት የመኪና ደነትና ጤነቱን ማረጋጋት ነው። ይሄ መኪና ልክ ነው ይሰራል አይኑም ጥርሱም ጆሮውም ይሰራል ፋንክሽናል ነው ብሎ ምስክር ወረቀት የሚሰጥ ማለት ነው ቦሎ ሌላ ተአምር የለው። ቤት ቁጭ ብለህ ምትልክ ከሆነ ግን ልጅህን እንደሚወስድብህ ለምን አታውቅ? አንተን እንደሚገጭህ ለምን አታውቅ? ኃላፊነት የጎደላቸው ሰዎች ናቸው። ስለዚህ ዞሮ ችግሩ አንተ ጋር ሊመጣ እንደሚችል መገመት መቻል አለብህ። ስለዚህ የተሰማራንበት መስክ ላይ ትንሽዬ እንኳን ተውት 100% ኃላፊነት ሊሰማን ላይችል ይችላል። ትንሽዬ ግን ኃላፊነት ቢሰማን ጥሩ ነው። በጣም ክሪቲካል የሆነ ችግር ያለባቸው መኪኖች ቀደም እንደነገርኳችሁ ሻክሻክ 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 ይያሉ መሄዱ መኪኖች እኮ አሉ። እንደዚህ ይያሉ መሄዱ መኪኖች ልጆቻቸውን እያሳደጉበት ሊሆን ይችላል። እነዚህ ቤተሰቦች ልጆቻቸውን ያስተማሩበት ሊሆን ይችላል። ግን አደጋው ልጆቻቸውንም ሊያሳጣቸው እንደሚችል መገመት መቻል አለባቸው ይመስለኛል። በዚህ ጉዳይ ላይ ሐሳብ አንቀበልም ከዚህ በኋላ። ያደጋን ጉዳይ ፈርስት ኤድ መቆጣጠር ያለበት አካል ይቆጣጠር። እኔ በሰዓቱ የተሰማኝን ነገር ነው። ማንኛውም ሰው ወድቆ ስታገኙ በተቻለ መጠን ሰው አይደለም እንደ ሰው ሰዎችን ማገዝ። ፈጣሪ ይጠብቃል ሰውን ጥንቃቄም እንዳለ ሆኖ ማለት ነው። በጣም እዚህ ፍሉሃ መስጊድ አካባቢ አንድ ጊዜ ነግሬያችኋለሁ። ልጁ ቆሎ ይዟል። ከዛ በኋላ እንዴት ብሎ ቆሎ ከላዩ ላይ ፍንጥር ብሎ እንደተበተነ ልነግራችሁ አልችልም። ልጁ ጭንቅላቱን አስፋልት ላይ ይቀጠቅጣል። ከዛ አንድ ሰው ቆሞ ምን ይላል? ፌክ እኮ ነው ፌክ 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 ዝም ብሎ ልጁ አስፋልት ላይ ጭንቅላቱን እየቀጠቀጠ ነው። አረፋ እየደፈቀ ነው። ለቆሎ ሳንቲም ለመሰብሰብ ይሄንን የሚሰሩ ልጆች አሉ። ቆሎ የሚበትኑ መንገድ ላይ ያሉ ልጆች ማለት ነው። አያችሁ ነገሮች እየተበራከቱ ከመምጣታቸው ጋር በተያያዘ የሚያማቸውን ሰዎች ለመርዳት ጭምር እየተቸገርን ነው። ግን ሰውነት ይቀድማል። ምንም ይሁን ምን እንደዛ እንደውልቅ ያደረገው ችግር አለ። እንደዛ የጣለው ችግሩ ነው። የሰው እጅ እንዲያ ያደረገው ችግሩ ነው። እርዳው ምን ችግር አለው? ከዛ ጀን ሰበሰብኩና ያን ይወደቀ ልጅ ሳነሳው ሌሎቹ መጥተው ውሃ አቀበሉኝ ማለት ነው። እኔ ስነካው ሌሎቹ መጡ። ለካ ልጁ ሱካር ነው እንደዛ የሚያረገው። ከገጠር የመጣ ልጅ ነው። አዲስ አበባን ብዙ አያውቅም። ቆሎ ሽተ ብሎ የወጣ ልጅ ነው። በጣም ይገርማችሁ ጭንቅላቱ በጣም ከመቀጥቀጡ ዝም ብሎ ሰው እያየው ስለነበር ማለት ነው ኮላፕስ ያደርግ ነበር ልጁ ባይዘው። በቃ ምላሱ ተቀርቅሮ ነበር አፉ ውስጥ ማለት ነው። ምላሱን ውጦት ነበር ወደ ውስጥና ማዳን ምን ይችላል ሰው ያለ
ፌክ ነው ብሎ ሰውየን እዛ ጋር ቆሞ ሌላ ሰው ነው ፌክ ነው ይያለም ይነግረው እና ግዴ ፌክም ይሁን ግን ሰው እናግስ ማስመሰልም ይሁን ግን ሰው እናግስ ሰውነት ቢቀደመው ይዛኔ ነው አይመስልም አለ ሐሳብ ስጡበት የኢኮኖሚ ጉዳያችንን የምናወራበት ሰዓት ላይ እንገኛለን በ መኪና ጉዳይ ላይ ብናወራ ጉዳዩ የሚያልቅ ስላልሆነ ከሰውነት ጋርም በተያዘ በጣም ብዙ ነገሮቻችን ሰው ሲቃጠል ባጥንቱ መጨስ እየሞቀን ስለሆነ ብዙ እየተለመዱ ያሉ ነገሮች አሉ እንደ ባህል እየሆኑ ያሉ ነገሮች እነሱን ብናወራቸው አልቆም ግን የመፍትሄ ሐሳቦች ላይ ቶሎ ቶሎ ብናወራ መፍትሄ ማምጣት እንችላለን አድማጫለን እሺ ሄሎ ተናስተልኝ ማሚ ተናስተልኝ ለታረፈር አለን አለን የሰለውሉም በጓራውት ፈጣሪ ፈለያል አሜን አልባት ከመጀመሪያ ሚዛን ተፈሪ ነው እሺ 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 እንዴት ነህ አለው አልባት እኔ አሁንም አንጨርሰውም በስልም ወደዛው ለመለስ እሺ እሺ ከሚዛን ደውለህ እንደማልከለክል ስለምታውቅ ምክንያቱም ሰሆነን ስንቆይ ነው ስለ ኢኮኖሚ የምናወራው ልክ ነው አልባት አላነሳው ስለ የታዘብኩት ነገር ሳይሆን አብዛኛው እነዚህ የመጀመሪያ ደረጃ ቁሶች የሚቀመጡበት ሳጥን የብሎ ማስቀመጫ ነው አብዛኛው መኪና ላይ በተመለከተ ታዘብኩት ነው ምነግረው ቀደም እንዳልከው መንገድ ለነተቋጣሮች የሚጠይቁት መውጫ ነው የሚሉ አስቀድመው የጠይቁት ያው ኪሳቸውን ያዩ የሚጠይቁት እነሱ ግን አሁን የሰው እንትን ላይ ስጦታ ይሰጥም የወረት ነው እንዳልከው አንድ ሰሞን ሳጥኗ በጣም ትሸጥ ነበር ሳጥኗ ውስጥም እነዚህ መጠበቂያ ቁሳቁሶች ይቀመጡ ነበረ ስንጓዝና አሁን ላይ ሳጥኑ ብቻውን ያለው ዝም ብሎ አርማው እንዳለ ሬድ ክሮስ ከዛዎች ባዶ ነው እና ይሄ እንዳልከው የወረት እንዳይሆን የአስገዳጅ መመሪያ ደንብ ወጥቶለት ተግባራዊ ይገባል እኛ ሀገር በነገራችን ላይ አስገዳጅ ደንብ ከሌለ ወረት ነው የሚቀረው ግን በደንብና በመቀጫ መታገዝ አለባቸው ልክ አሁን የኮቪድ መጠበቂያ ቁሶች አሁን ላይ ወረት ሆነዋል እንደምታውቀው በመንግስቱ እንደግለሰብ ደረጃም ልክ ነው ልክ ነው አዎ በቃ ዝም ብሎ ወረት ሆነ ቀርቷል ብቻ አለ ግን ወረት ነው እንግዲህ ግን ፓርላማዎች ትልቅ የህዝብ መድረኮች ስትመለከት አስገራሚ ነው መንግስት በራሱ እያረጋ ግለሰቦችን ጠብቁ ብትላቸው አይደለም ደንቡን ስለዚህ ከዛ ጀምሮ የወረት ነው ሌላው እንደዚህ የወረት እንዳየው መስከረም ደግሞ ሌላው ከዚህ ከዘጠኝ ወራ ግምገማ በኋላ አዲስ አበባ ላይ ታዩ ነገሮች አሉ ባለፈው እኔ በቀጥታ ስለታዘብኩት ነው ግምገማውን ያቺ የቀለማም ጉዳይ የተነሳችው በዛች ግምገማ ላይ ነው ወዲያውኑ አስተዳደሩ ተግባራዊ አደረገው ሌላው ቀጥሎ የሚመጡ ነገሮችም አሉ ልክ እንደ ወረት የተነሱ የህዝብ ፕሮጀክት ጉብኝትም እንደዛው በማግስት ተጀምሯል ጠቅላይ ሚኒስትሩ የሀገር ናቸው እንጂ የአንድ የከተማ አስተዳደር ከንቲባ አይደሉም እና ሁሌ ሊቀሰቀሱ ግን አይገባም መቀስቀስ የለብንም ለመስራት እና ሳይየ ፓርላማ ከስብሰባ ድረስ ከተመለከታቸው ብዙ ጊዜ ታክል ለመጣ የሚስሉ ለሚናገሩት ነገር የምታየው ምላሽ ፊታቸው ላይ የመሰላቀት ነበር አብዛኛው ተሳታፊዎች ሲመለከት ነበር ነው ሙሉን ተከታትየዋለሁና ያ ሊሆን አይገባም ነውና የብዙ እንትን ተወካይንም መስከተቀመጥ ድረስ ልንቆረጥ ሊያመን ይገባል ሰው መሆን አለብን ቀድም የመከርከን ቀድም ቀድማኝ የገባችት ገልጸዋለች ከሃይማኖት አባቶች የምንጠብቀው ነገር ባካንተ ሰማ ነው እና ባለፈው ያነሳው ነገር ብዙ አስተዋሰኝ እንመላለስ ያሉት ታሪክ ስለዚህ መልካም ሁሉ ካንተ ጋር ይሁን አሜን እኛም እንከተላለን ቴንክ ዩ አሪካን መልካም ይሁን አሜን ተባረክ አንተ ቴንክ ዩ እሺ የተከበራችሁ አድማጮች ከመለከተኛል ኢትዮጵያ ጋር ናችሁ ጣቢያው አዋሽ 90.7 ነው ብሬ መልእክት ልኮልናል ምርጥ ኢትዮጵያዊ ሁላችንም በህይወት ተግባር ውስጥ ያኑረን እላለሁ የሚል መልእክት ልኮልኛል በጣም አመሰግናለሁ በህይወት ተግባር ውስጥ መኖርን የመሰለ መታደል የለም ያወራን እኮ ነው የተቸገር ነውኛ ያወራን ዝም ብሎ ነው ሰው እየተነሳ ማልዶም ይበጨረቀው መኖር አለብህ የማትኖረውን ነገር ደግሞ አትንገር የማትሆነውን አታውራ ለዛ እኮ ነው ወሬና ተግባሩ ስለማይገናኝ ብዙ ነገሮቻችን የተነገረንን እየጠበቅን ስለሆነ ነው አሁንም መግባባት ያቃተን ታስታውሱ ከነበረው ጠቅላይ ሚኒስትሩ በቴሌቪዥን መስኮታችን ሳናያቸው ለማደር በጣም እንቸገር ነበርና
በጣም ከመቸገራችን የተነሳ ፍቅራችን ማለት ነው አይታችኋል እሳቸው ላይ አደጋ ሊደርስ ሲል ጭምር ቦምብ ቀልቦ የራሳቸውን የሰው ሰዎች ነበሩ ለሳቸው መቆየት ለሳቸው ህልውና ዲሞክራሲ ነሹ ሰዎች ነበሩና በዛ ዋጋ እሳቸው የተናገሯቸው ነገሮች ነበሩ በዛ ጊዜ ያንን ነገር አይተናል ወይ አሁን ላይ ኢትዮጵያ በጣም ብዙ ዘርፈ ብዙ ችግሮች አሉ ከዛ በኋላ የመጡ በጣም ውጥንቅጡ ለያጅ ለገናጅ ያስቸገረ አይነት ሲስተም አገራችን ውስጥ ዴቨሎፕ ሆኗል ግን ሰከን ብሎ በሂደቶች ውስጥ መቆም አስፈልግም እየተራመድን ነው ብዙ ነገሮችን ማምጣት ያለብን ከቆምን አስቸጋሪ ነው ትደነዝዛለህ አሁን እንደደነዘዙት ሰዎች እነሱ ስለተመቻቸው የራሳቸው ኮንፈርት ዞን ስላለ ደንዝዘው ቁጭ ብለዋል ስላንተ መብላት ስላንተ መጠጣት ስላንተ መማር ስላንተ መፈላሰፍ ስላንተ ከፍ ማለት የነሱ ጉዳይ አይደለም እንዴት ለሱ ጉዳይ ይሆናል ኬክ አይበሉም እንዴ እንዳለችው ሴትዮ ነው የሚሆነው አንተ እዚህ ስለሽልጦ ታወራለህ ምን ኬክ አይበሉም ምን ችግር አለው ሊልህ ይችላል አንድ ቦታ ትልቅ ሰዎች ተሰበሰቡበት ቦታ ነውና አይታህል ማም ይሄኛው መጠጥ 270 ሺህ ብር ነው የሚሸጠው ምናምን ነገር አሉኝ ማለት ነው እና ቪትሴኗ መጠጡት አልኳቸው ቪትሴን እንደቀልድ ቁጭ ብለው ይጠጣሉ እንደቀልድ ማለት ነው የኛ ሀገር የኑሮ ስታተስን ብትመለከቱት ማለት ነው ከፍድርሃና ዝቅታውን ብትመለከቱት እንደ ኢትዮጵያ ውስጥ ነው እንዲያለው ትላለ ትሉት ይችላልላችሁ ለዚህ ነው ሰውነት ሲቀድም ከመትበላውም ከመጠጣውም ታካፍላለ ማዕድ ማጋራት በተደጋጋሚ የሚባለው በመክንያት ነው ነገርኳችሁ እንደ ካልቸር አርጎ የሚኖሩ ማህበረሰብ ክፍሎች አሉ አይደል ድሬዳዋ አንድ ለግርግዳ እንደ ማህበረሰብ ይበላሃላ በኋላ ይትቀርላ ዛሬ አሁን የ270 ሺህ ብር መጠጥ ስለተጣህ እኮ አይደል በኋላ ላይ መጥቶ ይበላሃል ያስኪ መጣ ለምን ትጠብቃለህ ነው ካለህ ላይ አካፍል አቋድስ ደግነትን አጋራ በዛው ትማርበታለህ ደሞ እና ይሄ አሁን ያለው ከፍታና ዝቅታ በሰዎች መካከል ያለው ልዩነት እጅግ በጣም ያሰፋ አንድ ቦታ ላይ እንደውም የራሳቸው ባንክ አላቸው የራሳቸው ሱፐርማርኬት አላቸው የራሳቸው ዙ ፈጥረዋል በቃ የራሳቸው ዓለም ልጆቻቸው እዚህ ካሉት ከእንደኔ አይነቱ ጋር አይገናኙ ከየትኛውም የማህበረሰብ ትምህርት ቤት እዛው ነው ያላቸው ምናምን በመኪናቸው ይወጣሉ የራሳቸው ሆቴል አላቸው በቃ እንዴ እኛ ሀገር ነው ይሆን ያለው ብለ ታል ትደነግጣል ስትመለከት ማለት ነውና እንደዚህ ያሉ ጋፖች እየሰፉ በመጠ ቁጥር መበላላቱ እየጨመረ ይመጣል መገፋፋቱ እየጨመረ ይመጣል ጥላቻና ክፋቱ እየጨመረ ይመጣል ቲጂ ባለፈው ስታነሳ ነበር የሰማችሁት አይደለ ያልዳነ ጠባሳ ይኖረንና በዛ ያልዳነ ጠባሳ ቲ እሱ የ270 ሺህ ብር መጠጥ እየጠጣ እኔ እዚህ ሽልጦ ተቸግሬ ብለማሰብ ተጀምራል ያኔ ምን እንደሚፈጠር መገመት በጣም ቀላል ነው ያላችሁ ሰዎች ለወራሽ ሳይበቃ ሀብታችሁ አካፍሉ አካፍሉ ያላችሁን ስጡ አሁን ሰው በጣም ብዙ ሰው ኑሮ በጣም ተወጥሮበት ቤት ክራይ መክፈል ያልቻለ ትዳሩን የበተነ ስሙ አሁን በቅርብ ጊዜ እኔ ራሱ አሁን ሽምግልና መጠራት ከተውኩ ቆይቼ ነበር አሁን ብዙ ቦታ ላይ ግን ይመጣሉ እናንተም ታስተውሉታላችሁ ይሄ ቀላል ነገር ዲዛስተር ነው ባይዘው ትዳር እየፈረሰ በመጣ ቁጥር የትዳር ተፋቾች ቁጥራቸው እየተበራከተ በመጣ ቁጥር ጎዳና ላይ ያሉ ጋንግስተሮች እየተበራከቱ ይመጣሉ የጎዳና ላይ ልጆች እየተበራከቱ ይመጣሉ በዛ ውስጥ ሐላፊነት የጎደላቸው ሰዎች ይበራከታሉ ማለት ዳር እየፈረሰ ሲመጣ ስለዚህ ማዳን የማህበረሰቡ ሐላፊነት ነው ይሄን ማዳን የማህበረሰቡ ሐላፊነት ነው ኢኮኖሚውን መደጎም ሁላችንም ጎረቤቶቻችንን ጎብኘት ማድረግ አለብን እኛ ጋር ስጋ ስንቀቅል መረቁን አብዙት እንደተባለው ማለት ነው መረቁን አብዛው ጎረቤትን መረቃ ብላ ምን ችግር አለው ያለን ነገር ተካፈል ነገም ይመጣው አይታወቅም አንተ ማረጋጋጫ ያለ ቀድም ነገር ያለው ማረጋጋጫ ያለ ውዝነ ሰከንድ ስንስበው ሰውየውን እኛ ላይ የቀረው እግሩ ነው ብያችኋለሁ
የኔ ብለህ የምትመጻደቅበት ነገር ሁሉ በአንድ ደቂቃ ውስጥ ዶጋመድ ሊሆን ይችላል። ዶጋመድ በቃ ሰው ምንድን ነው የሚያመጻድቅህ? አካፍል ስጥ። ፈጣሪም ያስተማረን ይሄንን ነው። እምነቶች የሚያስተማሩንም ይሄንን ነው የሚያስተምሩን። ያው አሁን ማስተማር ቢያቆሙም አሁን እንትን መሳሪያ ታጠቁ ዝመቱ አንደኛው ያንደኛውን እምነት ይግደል ምናምን የሚል ነገር ያስተማሩን መጡ እንጂ ሃይማኖቱ አያስተምርም። የእምነት አባቱን ነው ያልኳቸው ያለሁት። ሃይማኖቱ ደግነትን፣ አብሮነትን፣ ሰውነትን እንደውም አንድ ባነብላችሁ በጣም ደስ ይለኛል አለ ከፈቀደልኝ። በጣም የወደድኩት ከቤተ ክርስቲያን መወገድ ያለባቸው ተብላ የተቀመጠች አንድ ሐሳብ ነበረች። አዎ ከቤተ ክርስቲያን የታገዱ 14 የአገልጋዮች ስም ዝርዝር ይላል። እኔ ከቤተ ክርስቲያን ሳይሆን ምለው ከቤተ እምነት የታገዱ 14 የአገልጋዮች ስም ዝርዝር ጠራላችኋለሁ። አቶ ቅናት፣ አቶ ትዕቢት፣ አቶ ክፋት፣ ወይዘሮ ተንኮል፣ አቶ ምቀኝነት፣ ጋሽ ዘረኝነት፣ አቶ ጎሰኝነት፣ እህት መለያየት፣ አቶ አድመኝነት፣ ወይዘሪት ጠብ፣ ወይዘሪት ሐሜት፣ አቶ ጥላቻ፣ እህት እኔነት፣ አቶ ራስ ወዳድ ከቤተ እምነቶቻችን ይታገዱልን ብሎ በአንድ ማኅበራዊ ሚዲያ ማኅበራዊ ትስስር ድረገጽ ላይ ፌስቡክ ፔጅ ላይ ያገኘሁት ሐሳብ ነው። በተደጋጋሚ ለምንድን ነው ሰሞኑንም አጋርቼ ነበር፣ ለምንድን ነው ከጥላቻ ንግግሮች የነጻ ቀንም አይኖረን? ምን ችግር አለው? ደግነት ምናወራበት፣ ፍቅር ምናወራበት፣ አብሮነት ምናወራበት፣ መከባበር ምናወራበት፣ መተዛዘን ምናወራበት። ይሄ ትምህርት ቤት ላይ ምንድን ነው እንግሊሽ ዴይ ይባላል አረ እንግሊሽ ዴይ እንግሊዝኛ ብቻ የሚያወሩ ማለት ነው። አማርኛ ካወሩ ሁለት ቀን እዛ ይታሰራሉ ትምህርት ቤት ላይ። ደግነት ዴይ ለምን አታከብሩ? ደግነት ተማሪዎቹ ምሳቸውን አብረው ሲበሉ እንዲጎራረሱ አያስተምሯቸውም። እንዲጎራረሱ አያደርጓቸውም። ምን ይሏቸዋል? ኮንታሚኔሽን አለ ይሏቸዋል። ንክኪ አንደኛው ለአንደኛው ልጄን ምንም ነገር የእሱን ውሃ መጠጫ ማንም እንዳይነካበት ምናምን። ጥንቃቄ ጥሩ ነው ብለናል፣ ግን ፍቅር ይማሩ። እኔነት ብቻ ነው ዴቨሎፕ እያደረግንባቸው ያለ ነው ለማለት ነው። አይገርምም? የኢኮኖሚ ጉዳይ አነሳለሁ ብዬ ግን ደግሞ የሚዛን አድማጬ ስለ ኢኮኖሚ የምታወራው ሰውነት ሲቀድም ነው ብሎኛል። ለዛ ነው ይህን ሀሳብ ትንሽ ወጋ ወጋ ያደረግኩት። ወደ ኢኮኖሚ ተመልሻለሁ ማለት ነው። በኢኮኖሚ ማሻሻያ ላይ የተወሰዱ እርምጃዎችን ቀደም ሲል የልማትና ፕላን ሚኒስትር ያወጣቸው መረጃዎች ነበሩ። በሀገር በቀል ኢኮኖሚ ማሻሻያ ማዕቀፍ ውስጥ ከተሰሩ ትልልቅ ስራዎች አንዱ የመንግስት የልማት ፕሮጀክቶች አስተዳደር አዋጅን ማጽደቅ ነበረ። አዋጁ ከጸደቀ በኋላ አንድም ፕሮጀክት ዝም ብሎ ሰው ከእንቅልፉ ተነስቶ ሄዶ የመሰረተ ድንጋይ የጣለባቸው ፕሮጀክቶች እስካሁን ድረስ የሉም ብሎ አምኗል። ስታምኑ ደስ ይለናል። እንደዚህ የነዳጅ አጠቃቀማችንን በተመለከተ እያንዳንዳችን ከግለሰብ ጀምሮ እስከ ተቋማት መፈተሽ የምንጀምርበት ወቅት ነው። የነዳጅ አጠቃቀም እሺ፣ ጥሩ ነው። እንደዚህ ያለ እርምጃ መውሰድ ከጀመረ መንግስት ችግሩን ለመቋቋም የሚያወጣቸውን ህጎችና የሚወስዳቸውን እርምጃዎች መደገፍና መተባበር ከእያንዳንዱ ዜጋ ይጠበቃል። እኔ ይሄንን ነው እየነገርኳችሁ የነበረው። የተከበራችሁ አድማጮች፣ በጣም በተደጋጋሚ የማነሳው ማህበረሰብ ማንቃት ማለት ይሄ ነው። መንግስት አለ ችግሩን ለመቋቋም የሚወጣውን ህጎችና የሚወስዳቸውን እርምጃዎች
መደገፍና መተባበር ከእያንዳንዱ ዜጋ ይተበቃል እና ሂድና መብቴ ተገፋል ብላ ሂድ ባለስልጣን ሲከለክል መብቴ ተገፋል ብቻ ብላ አልቅስ ተመለስ ከቤቱ ሂድና አንተ ነህ የምትከፍለው ባለስልጣኑን አንተ በምትከፍለው ደሞዝ ነው ተሽከርካሪ ወንበር ላይ ተቀመጠው አንተ በምትከፍለው ደሞዝ ነው ጥቁር መነጽር አድርጎ አንጨቋሮም ይመለከት እኔ ነኝ የምከፍል በለው ንገረው አገልግሎት ተገቢውን አገልግሎት የምታገኝበትን ምህዳር ፍጠር አትቁም አንድ ቦታ ላይ ሄደ ትላንት ከአንድ ጓደኛዬ ጋር እያወራው ነበር አንድ እሱ የሚሰራው ስራ አለ ትልልቅ ተቋማቶች የሚሰሩትን ትልልቅ ሚኒስተር ተቋማቶች የሚሰሩት ስራ አለ እና ብቻውን ነው የሚሰራው ልጅ ብቻውን ጸረሱስ አክቲቪስት ነው ብቻውን ነው ስራውን የሚሰራው ዘን የተወሰነ ያገለገሉ ዕቃዎች እንዲሰጣኝ ብሎ አመለከተ ለቢሮ ከዛ በኋላ ትልቁ ባለስልጣን ፈቅዶለታል ትንሹ ባለስልጣን ይዞበታል ማሚ ሰለቸኛል ሰልችቷችሁ ከሲስተሙ እንድትወጡ ነው የሚፈለገው ሰልችቷችሁ ነግራችሁ የለ እንዴ ለምን ሆነ ነው መሐመድ የዚህን ያህል በቃ ዝም ብለህ ምታወራው ይላሉ ለውጥ ይመጣል እንዴ ብለው ይላሉ አዎ ይመጣል ኮንሲስተንሲ ያስፈልጋል መታገል ያስፈልጋል በአንድ ጀንበር ምንም የሚመጣ ነገር የለም ማህበረሰብ እንቀይራለን አገር እንቀይራለን ሌላ አገር ያላቸው ሰዎች ናቸው ሰዎችን የሚያሸማቅቁት ሌላ አገር ያላቸው ሰዎች ናቸው የሚሰርቁት ለህሊናቸው የማይኖሩት ምንድነው ያልኩት በቀጥታ ፋይሉን አደራጅ ዶክመንት ያዝ ከዛ በኋላ ግን ትግል ከሱ ጀምር ነው ያልኩት ብዙ ሰዎች ይመጣሉ እኛ ጋር በጣም ትንሽ አንድ በጣም ጥቃቅን የሚባሉ ኬዞች ኖሯቸው በአንድ ፊርማ ሰበብ ብቻ የተያዙባቸው በጣም ብዙ ሰዎች አሉ ከቅንነት ማጣት የተነሳ ማለት ቢሮ ላይ ተቀመጡት ሰዎች ቅን ካለመሆናቸው የተነሳ የሰዎችን መከራ ያበዛሉ ስድስት ወር ያመላልሰዋል ስድስት ዓመት ያመላልሰዋል ስልሳ ዓመት ያመላልሰዋል በአንድ ጉዳይ ላይ በአንድ ኬዝ ማስታውሰው ኬዝ እዛ ቤተሰብ ውስጥ ያንን ኬዝ ብቻ በ10 ዓመት ውስጥ የመሬት ኬዝ ነው ስድስት ቤተሰብ ሞቷል እና ቀሪዎቻችሁ መሞት ትፈልጋላችሁ ወይ ያልኳቸው ነው ቀሪዎቻችሁስ መኖር ነው መሞት ነው የምትፈልጉት በክርክር ሂደት ውስጥ የራሳቸውን ሐቅ የሆነ ነገር ሐቃቸው አይደለም እየተባሉ ብዙ ሰው ይናደዳል ይቆጣል ስለዚህ ግፊት ደሞ ትመጣለች ይዛን ትመጣና ትገፋለች በጣም ኢሪቴት ትሆናለ በጣም ብዙ ነገሮቹ የፍትህ ስርዓቱ የተዛባ ነው ሁሉ ነገር በገንዘብ የሚገዛ ነው እዚህ ሀገር ላይ ፍትህ በገንዘብ እየተሸጠ ነው በገንዘብ ነው ኤቭሪቲንግ እየተሸጠ ያለው ገንዘብ ያለው ሰው ይናገር ነው የምትባለው ዳህን ማን ይሰማዋል ገንዘብ የሌለውን ማን ይሰማዋል ሐሳብ ያለውን ሰው ማን ይሰማዋል ማንም አይሰማው ገንዘብ ያለው ሰው ነው የሚሰማው ገንዘብ ያለው ሰው ያዛል ቤት ቁጭ ብሎ ይመጣለታል አረንዶም ከፈለገ ቢሮውን ጭምር ሊያረጋው ይችላል ሶ አሁን መንግስት ፕሪቪሌጅ ሰጥቷል ባለፈው ያነሳው ነበር ነው ይሄንን የሚወጡ ህጎችና የሚወሰዱ እርምጃዎችን መደገፍና መተባበር ከእያንዳንዱ ዜጋ ይተበቃል ምን እየሰራህ ነው መብትን አሳልፈ እየሰጥ ታለክሳለ ማለት ነው መብት ሲወሰድብህ ታለክሳለ ማለት ነው ቡድንተኞች ሲበራከቱ ታለክሳለ ማለት ነው እኔ ቡድን የለኝም ትላል እኔ ሃይማኖት የለኝም ትላል እኔ ዘር የለኝም ትላል ታለክሳለ ጥግን ይዘ እንደዛ አይደለም በተቻለ መጠን ብዙ እንጨት ይፈጃል አዎ ይፈጃል ብዙ ጫማ ይፈጃል አዎ ይፈጃል ብዙ ስብና ይፈጃል አዎ ይፈጃል ግን ለህሊናህ ኑር ታሸንፋለ እውነት ለመናገር ሰው የፕላንና ልማት ሚኒስትር የዚህ የሀገር በቀል ኢኮኖሚ ማሻሻ ያስገኘውን ውጤት አስመልክቶ የወጣውን መረጃ ነበረ የነገርኳችሁ ትላንት አንድ ፋላሲ ያለው መረጃ ወጥቶ ነበረ የማድና ኢነርጂ ሚኒስትር ባነገራችን ላይ የማድና ኢነርጂ ሚኒስትር በግለሰብ ደረጃ የቀድሞ የአዲስ አበባ ከተማ ከንቲባ ኢንጂነር ታከለውማ የሰሯቸው ስተቶች እንዳሉ ሁሉ የሰሯቸው ደግ ነገሮችን ደግሞ ማመስገን ያስፈልጋል አሁን ማድና ኢነርጂ ሚኒስተር ላይ
በጣም የሚገርሙ እንቅስቃሴዎች ነው ያንዳንዱን ባለስልጣን ወስዶ ከማስጎብኘት ጀምሮ በስራችን ቢገቡ ማለት ነው። በነገራችን ላይ ታስታውሱ ከነበረ ጠቅላይ ሚኒስትር ዶክተር አብይ አህመድ የዚህ ወዳጅነት ፓርክን ሲያስጎበኙ ምን ነው በስራ ይገቡ ብያለሁ። ማስጎብኘት የኔ ስራ ነው። ያንን ኤሪያ መናገር የኔ ስራ፣ የጋዜጠኞች ስራ ነው። እንደዚህ ያሉ ቦታዎችን ፕሬዘንት የማድረግ የጋዜጠኞች ስራ ነው። የፒአሮች ስራ ነው ማለት ነው። የህዝብ ግንኙነቶች ስራ ነው። አንተ ስራውን ታስፈጽማለህ እንጂ ወጥተህ ልትናገር አሁን ነው። እኔ የሚለው መንፈስ ሲመጣ ነው ወደዚህ የምትመጣው። ይሄ አንተ ልትሰራው ትችላለህ፣ ልታስፈጽም ትችላለህ፣ በጀት ልትፈቅድ ትችላለህ፣ አቅጣጫ ልትሰጥ ትችላለህ፣ ፖሊሲ ልታስቀይር ትችላለህ፣ ደንብ መመሪያ ልታወጣ ትችላለህ። ግን የተሰሩ ስራዎችን መግለጽ ያለበት ቢሆን ከቃላት አጠቃቀም የሚዲያ ባለሙያዎች ሲመጡ እዛ ቦታ ላይ በሙያው ላይ ያሉ ሰዎች ምርምር ጥናት ያላቸው ፕሮፌሽናልን ማበረታታት ያስፈልጋል። የራሴን የስራ እድል ለማመቻቸት ብዬ ነው። እሺ አድማጭ አለን። ሀሎ ሀሎ ሀሎ። ተናስትልኝ ቃዲ። ሰላም ነህ መሐመድ? አለሁልህ። እንዴት ነህ? አልሐምዱሊላህ ሁሉ ሰላም አላኩልህል። አልሐምዱሊላህ። እሺ ፊፍቲ ፊፍቲ ነው። ሰላም ነው? አለሁ። አይ ያው ብዙ ጊዜ አልገባም እኔ ያው ማድመጡ ማተኩረው፣ ግን ዛሬ መግባት ፈለግኩት። ምክንያቱም ከመነሻው የመነሻው ርዕስ ላይ ልመለስ አይደለም። አሁን ጩኸት ጨዋዊ በዛ ምናምን ያልከው ነገር ትክክል ነው። ይጫጫዋል፣ ማይጮህ የለም። ጨዋዊ ብሶቴን የሚያብስብኝ ነው ሁሉም ያንጫጫል። አንዳንዱ በሚዲያ ስም በጋዜጠኝነት ስም በቃ እሰሩኝ ብሎ የሆነ አቤቱታ እስከ ማቅረብ ድረስ መፍትሄ ዜሮ አምስት ፈንቲ ከእኔ በላይ ጮህ የለም። አሁን እዚህ አሁን አንተ ምን ያለበት ሚዲያ ዛሬ እያለ አርካይቭ ውስጥ ብገባ አላህ ሻሂዴ ነው። ይሰለቻል። ከአንድ ጋዜጠኛ የበለጠ አየር ድምፁን ይዤ ያለሁ በታይሙ ግን መፍትሄ የምናገኝበትም ሁኔታ ነበር። አቃኩ ግን ጩኸት አሁን ያጫጫዋል። ይሄ ብሶቴን እንዲይዘኝ የሚነግረኝ ሚዲያ አያስፈልገኝም። ሳይሆን ጥሩ ነው መናገር፣ ቢያንስ አንድ ሰው ድምፅ አንድ ሰው ጋር ደርሶ መፍትሄ ሊያሰጥ ይችላል። እንደኔ ሚዲያዎች ላይ በጣም ነበር ማውረው ወላሂ። አሁን ስንት ወሬ አሁን አንተ ጋር ገባው፣ የትም ሚዲያ ላይ አሁን ድምፄን አሰማም። ሰለቸኝ። አየህ አፍንጫዬ ላይ ደረሰ። ትርጉም አልባ ጩኸት ማለት ነው። መፍትሄ ላይ ቢተኮርልን። አሁን አንተ ራስህ ታወያያለህ፣ ጥሩ ትሄዳለህ፣ ይመለከተኛል። ግን ሌላ ደግሞ የህዝቡን ብሶት ደግሞ መልስ ሊሰጥበት የሚችል ከክፍለ ከተማም ሆነ ከአንድ መስሪያ ቤት ጠርተህ አንተና አስቀምጠው ጠይቅ ብለሃል እኮ አንተን አይደለ? ጠይቅ ያልከው አንተ የምትከፍለው ደሞዝ ነው አይደል? በቃ ይንጣና ሚዲያ ድሮ እኮ ቆይታ ከሚስባቱ ጋር እናፋጥጣቸው ነበር። ይመጣሉ፣ መልስ ይሰጡበታል። የብዙ ሰው በግል ራሱ የብዙ ሰው ችግር የተፈታበት ነበር። እንደዚህ አይነት ነገር ፎርማቱ ወደዛ ብትቀየር እኛም ገብተን ብሶት እኔ አሁን አንድ አሮጌ ከተማ ውስጥ የምትሰራ መኪና ገዝቼ ሸዋሸዋ ስትሰራ አየር ላይ ማላቀው ጋዜጠኛ የለም። ብዙዎቹ የግል ስልካቸውን ፈልጌ አንድ 0.5 ሳንቲም አላህ ሻሂዴ ነው እንትን ያለልኝ ሰው የለም። መፍትሄ ላይ የለም። ጩኸት ላይ ግን ጣራ እስኪነካ ይቸዋል። ማጫጫው በቃ እንደውም መንግስትን ትንፋሽ ባይቆርጡና ረፍት ቢሰጡት ባይነኝ። አመሰግናለሁ። መፍትሄ ላይ እንዲመጣ እንዲህ አሁን አንድ ርዕስ ታነሳለህ፣ በሚቀጥለው ደግሞ ያ ርዕስ መልስ ይስጥበት። ጠይቅ፣ አንተም ድፍረቱም አለ አይደል? አክሰሱ አለ። የሚዲያ ሙያተኛ ነው የትኛውን ቢሮ ሄደ እንዲህ እንዲህ ቀን መልስ እንዲሰጠ ይፈልጋለሁ ብለህ አድማጩ ደግሞ ህዝቡ የሚናገረውን ብሶት መልስ የሚሰጥበት ይሻላል እንጂ መጫጫውም ከቃዲ በላይ ይጨዋለ። አሁን ግን አልሐምዱሊላህ ጩኸቴንን ትቼ አላህ ያለው ነው የሚሆነው ብዬ ኮኔክሽንን ከአላህ ጋር አድርጌ ትቻ። ሁሉም ነገር ያልፋል፣ ይቀዘቅዛል። አላህ ሀገራችንን ስለደርግ አመሰግናለሁ። በጣም አመሰግናለሁ። ሽክረን። እሺ ሌላ አድማጭ አለ እያለኝ ነው። የቃዲን ሀሳብ ግን እመለስበታለሁ። እሺ ሀሎ ሀሎ። ተናስትልኝ። አብረ ጸልን። እንደምን አለ? እግዚአብሔር ይመስገን። ማሚዬ ሰላም ነህ? ሁሉ ሰላም፣ ሁሉ ሰላም መስገኖ ከአለም ገና ነው የምደውልልህ። እሺ እድሜና ጤና ልስጣችሁ ፈጣሪ። አሜን አሜን። ኑሩልን። ከሁሉም በላይ ያው በእናንተ እየተጽናናን በሁሉም ነገር የሚያስደስት ነገር የለም። የእናንተ ድምፅ ስንሰማ ያው ትንሽ ነፍሳችን እየተረጋጋች ነው። እና ማምዬ ያው አለም ገና
የበስምንት ቀበሌ ነው። ብዙ ችግር አለብን። ብዙ በቃ ህብረተሰቡ ያው በጭንቀት ነው ያለው። ጥቁር መጋረጃ ውስጥ ገብቷል። እግረ መንገዴ እንደው ፈጣሪ እንደው መንገዱን ተከፈተልኝ እንደው ብቅ ብለህ ብታይ። አለም ገና 08 ነው 08? እሺ፣ ለአለኸኝ በደንብ መረጃ ትሰጥልኛለህ? አለይ በውስጥ መስመር መረጃ አውራውና ለሱ ስልክህን አስቀምጥልኝ እሱ ጋር። እሺ እሺ፣ ሹክራን። እሺ እሺ። የተከበራችሁ አድማጮች፣ ቃዲ ባነሳው ሐሳብ ላይ በጣም ከሚስማሙ ሰዎች መካከል ነኝ። ግን እኔ ይሻላችኋለሁ ብዬ እኮ ነው። አሁን ባለሥልጣን ማምጣት በጣም ቀላል። እዚያ አምተን ልናወራ እንችላለን። ስራዎች ሰርታችኋል? አዎ ሰርተናል። ቃለ መልልሱ እኔ ላድርገው እንዴ? የሚመልሱትን ነገር እዛ እነሱ ጋር ያሉትን የሚመልሷቸውን ነገሮች ቀድመን እናውቃለን። በጣም ክሪቲካል ካልሆነ በስተቀር ስፔሲፊክ የሆነ ነገር ካልሆነ በስተቀር ማለት ነው። ማምጣታችን አይቀርም። አምጥተን ይሄን ስራ የት አደረሳችሁት ብለን መጠየቃችን አይቀርም። መጀመሪያ ግን ለመጠየቅ የሚያስችል ምህዳር መፍጠር መቻል አለብን። የሰው ስነ አእምሮ ማደግ መቻል አለበት። በድፍረት ሐሳቦችን አንስቶ መነጋገር መቻል አለበት። አንዳንድ ጊዜ ምን ይሆናል መሰላችሁ? ቀድሞ ባልበሰለ ነገር ላይ ዝም ብለን ሐሳቦችን ለመነጋገር ብናመጣ፣ አሁን በጣም የማመሰግነው እስከ ዛሬ ድረስ ከእናንተ ጋር በምናደርገው ቆይታ አንድም ጸያፍ ንግግር የሚናገር ሰው፣ ስርጭታችን ቀጥታ ነው፣ መቆጣጠር አንችልም፣ ግን አንድም ጸያፍ ንግግር የሚናገር ሰው፣ የሰውን ስብዕና የሚያኮስስ ሰው አላጋጠመኝም። በዚህ አጋጣሚ ምስጋናዬን ማቅረብ ፈልጋለሁ። አንድ አባት መጡ ቢሮዬ። በጣም ማከብራቸው አባት ናቸውና፣ አይ መሐመድ ትለፋለህ እኮ አሉ። ምን እናርግ ትንሽ እንተጋገዝ ብዬ ነው። ሰው ሐሳቡን የሚያወጣበት ፕላትፎርም፣ ሐሳቡን የሚገልጽበት ፕላትፎርም ያስፈልጋል፣ የሚተነፍስበት ፕላትፎርም ያስፈልጋል ብዬ አልኳቸው። በነገራችን ላይ እዚህ ባለሥልጣን አስቀምጠን ቢሆን ኖሮ ይህን ያህል የምታወሩበት ጊዜ አይኖራችሁም ነበር። መተንፈስ አንዱ ሌላ ቴራፒ ነው። እኔ የሚገርመኝ አሉ፣ እኔ እንደው ጋዜጠኞቹ ራሱ ሲያወሩ ሬዲዮ አይፈነዳም ወይ ብዬ እላለሁ አሉ። ከምታወሩት ነገር አንጻር ሬዲዮ ራሱ አለመፈንዳቱ እንደው ፈጣሪ ይመስገን አሉ። ኦኬ፣ ይሄ እንግዲህ የምናነሳቸው ሐሳቦች ጠንካራ ግን ደግሞ መፍትሄ ያልታከለባቸው ናቸው። ስለዚህ ሰው ጋር መፍትሄ የሌለው ጉንጭ አልፋ ነገር ነው የምታደርጉት። ምናልባት መንግስትም እንደ ፕሮፓጋንዳ ሊጠቀምባችሁ ይችላል። እኔ ደግሞ እላለሁ ሰው መጀመሪያ አእምሮ ላይ ብዙ ነገር መስራት አለበት፣ መንቃት አለበት። ሐሳቦቹን ካነቃን በኋላ የምንፈልጋቸውን ሰዎች ቅድም ብያቸዋለሁ፣ እኛንን ከፍለን ያስቀመጥናቸው የምንጠይቃቸውን ጥያቄ ለመመለስ አገር አስተምራቸዋለች፣ ማህበረሰብ አስተምሯቸዋል፣ በሀገር ሀብት ተምረዋል። ውጭም ሄደው ተምረው የመጡ ሊሆኑ ይችላሉ። የሀገር ሀብት በሀገር ሀብት ነው የተማሩት። ኢትዮጵያዊ ናቸው። ለሀገራቸው ዜጋ በስርዓት ለመፈጸም ቃል ገብተዋል። ስለዚህ አስፈጽመው ማየት አለብን። ግን እኛ የመጠየቅ ልምድ አለን ወይ ነው ጥያቄው። አለን? የመጠየቅ በድፍረት የመጠየቅ ልምድ አለን? አድርባዮች አይደለንም? አስመሳዮች አይደለንም? ስናገኝ በሚፈለገው መልኩ እንጠይቃለን? ስለማትታይ በሬዲዮ ምናምን ድምፅ ብቻ ስለሚመጣ አይደለም እኮ ማውራት ያለብን። እኛው ራሳችን ይህንን ፕላትፎርም መለማመድ መቻል አለብን። የእኔ የልምምድ ጊዜ እንውሰድ ዘንድ ከዛ በኋላ የምንፈልጋቸውን ሰዎች እያመጣን ደግሞ እንጠይቃለን። መጠየቃችንም አይቀርም እኮ የተፈጠርነው ራሱ ለመጠየቅ ነው። አድማጭ አለ? ሀሎ። ጤና ይስጥልኝ። እንደምን አለ? ማንም በልኬት ነው መሳነት ነኝ ከቡራዩ። እሺ፣ እንትን ነው አንዳንድ ሀሳቦች አሉ፣ ግን ምንድን ነው መሰለህ ያለው ነገር አንተ ለሀገር አንዳንድ ጊዜ በህልውና ዘመቻ ውስጥ ሀገር ተደፈረች፣ ተወረረች፣ አዛውንቶች ታረዱ፣
የተሰደፈሩ ንብረት ወስዳለ ብሎ መንግስት አድግ ብሎ ሁሉንም አካል ጠርቷል። እኛም የድሮ ሰራዊት አባላት የነበርን ተመላሽ ሰራዊት አባላት ይህን ጥሪ ተቀብለን ልጆቻችንን ሚስቶቻችንን ጥለን ሄደን ከሄድን በኋላ ምንድን ነው የተፈጠረው? ውጊያ ጨርሰን ውጊያ ላይ ኔትወርክ የለን ምን የለን ምን የለን ሄደን ከውጊያ አልፎ እረፍት ስንሆን ስልክ ስንደውል ቤተሰቦቻችን ማንም ዞር ብሎ ያያቸው የለም። ማንም ዞር ብሎ ያላያቸው ሌላው ይቅርና ሌላው ይቅርና አምስት ወር ሙሉ ደሞዝ መንግስት አላስተበልን እየሰጠን አይደለም። ለምንድን ነው የማይሰጠን ስን እየተሰራላችሁ ሪከቨር እየተደረገላችሁ ነው ይለናል። ፔሮል ሳይተክል ነው ወይ ወደ እንትን ያስገባን ወደ እሺ እንደዚህ እናደርግ። ሄሎ ሄሎ ከርሳ ጉዳያችን እንዳንወጣ ለአለይ ስልክን አስቀምጥልኝ ከስቱዲዮ ከወጣው በኋላ በደንብ እናወራለን። እናንተ መልካም እሺ ተባረክ ቴንክ ዩ። የተከበራችሁ አድማጮቻችን እያደመጣችሁ ያላችሁት ይመለከተኛል ኢትዮጵያ ነው። ስለሚመለከተን ኢትዮጵያ ጉዳይ እያወራን ነው። አንድ አዳም ስሚዝ በዚህ በኢኮኖሚክስ ትምህርት ውስጥ የኢኮኖሚክስ ትምህርት አባት ተብሎ ይጠቀሳል ይለናል ዋሲሁን በላይ። ከነዚህ ሐሳቦቹ መካከል የተቋማት የማምረት አቅም እንዲጨምር ሰራተኞች ያላቸው ተነጻጻሪነት አቅም በልዩነት መጠቀም መቻል ነው የሚል ሐሳብ ያነሳል። የዚህ የማምረት ወይንም አገልግሎት የመስጠት ሂደት ውስጥ ደግሞ የተለያዩ አቅምና ትምህርት ያላቸው ሰራተኞችን ቀጥሮ ማሰራት እንደምታውቁት የተለመደ ነው። ከዚሁ ጋር በተያዘ ግን ማን ምን ላይ ቢሳተፍ ነው በጣም ውጤታማ መሆን የሚችለው የሚለውን መወሰን በጣም ብዙ ያልቻሉ ተቋማቶች አሉ። የትኛው አካል የቱ ጋር ቢሳተፍ የሚል ሐሳብ የቸገራቸው ማለት ነው። ሰው ይህንን የአዳም ስሚዝን ሐሳብ እናነሳለን። እናንተም እየደወላችሁ ሐሳብ አስተያየቶቻችሁን እየሰጣችሁን ነበረ። በተለይ ደግሞ ቀደም ሲል በነበሩት ሐሳቦች ቀደም ሲል በነበሩት ርዕሰ ጉዳዮቻችን ላይ እኛ በሀገር አቀፍ ደረጃ የመፍትሄ ሐሳቦችን መፍትሄ የሚያመጡ ሐሳቦችን እኛው ራሳችን እናነሳለን። በነገራችን ላይ የችግሩም የመፍትሄውን ባለቤት እኛው ራሳችን ነን። ሌላ ላይ መጠቆም አይቻልም። መጀመሪያ እኔ ምንድን ያደረግኩት ብለህ ራስን ስጠይቅ ነው ሌላው ላይ ጣትን መቀሰር የምችለውና እኛ ማድረግ ያለብንን ነገር እያደረግን እንምጣ። መታገል ያለብን ጥግ ድረስ ነገራቶችን እንታገል። ቶሎ ተስፋ እንድንቆርጥ ቶሎ ቤታችን ቁጭ እንድንል ሁሉ ነገር የጨለመ አስመስለው ይነግሩናል። ቅድም እኮ አነሳውላቸው አንድ እናት እኔ ጋር መታ በቃ ልጄ እኮ ዘንድሮ ልትደግም ነውና መንግስት ደግሞ እኔ አሁን ማስተማር አልችልም አለች። አልችልም እኔ ስለዚህ ልጄ ያላት አንድ ልጅ ብቻ አይደለም ለነሱ የሚሆን የሚደግሙበት ክፍያ አልከፍልም አለች። ከዛ ቆይ እስቲ እናጣራለን። በነገራችን ላይ እንደዚህ ያሉ መረጃዎች ከወጡ ማህበረሰቡ ካላመጣቸው ቋንጣ ከሆኑ በኋላ ነገሩ ልክ አይደለም ብሎ መግለጫ የሚሰጥ ተቋም ነው አሁን የሰለቸን። ደውለን መረጃ ስንጠይቅ የሚነግረን የለም። አይነግሯችሁ መረጃ ደውላችሁ ስጠይቁ ተቋማቱ ራሱ አይ ቲንክ እነሱ ራሳቸው የሚያሰራጩት ይመስለኛል እንደዚህ ያለውን የሐሰተኛ መረጃ ከዛ ቴስት የሚያደርጉ ይመስለኛል ህዝቡ ምን ይላል ብለው ልክ ይሄ ግራጫ ቀለም እንደነበረው ማለት ነው። ሰው ግራጫ ሳይለብስ በፊት ግራጫ ቀለም ሐሰት ነው እንደተባለው ተማሪዎች አይዛወሩም ከክፍል ክፍል ዘንድሮ አይዛወሩም ባሉበት ይደግማሉ ምክንያቱም ቅበላን በተመለከተ የሚል የተለያየ ተማሪዎች እንግዲህ የስምንተኛ ክፍል ተማሪዎች የሰባተኛ ያሉ ተማሪዎች በሙሉ ባሉበት ይደግማሉ ነው የተባለው። መረጃው ከወጣ ከሳምንት በፊት ነው። መግለጫ የተሰጠው ትላንት። መረጃው አልተሰማም ማለት አይደለም እኮ ይሰማል። አንድ ትምህርት ቤት ላይ አይደለም ባይዘው አንድ ትምህርት ቤት ወላጅ አይደለም እኔ ጋር የመጣው የሌላ ትምህርት ቤት ወላጆችም ደውለዋል። እንግዲህ መረጃው ምን ያህል ተስፋፍቷል ማለት ነው ግን ሰው ካላመጠው ሐሞቱ ከፈሰሰ ተማሪውን በቃ ዘንድሮ ልደግም ነው ብሎ ማጥናት ካቆመ በኋላ ይመጣና ሐሰት ነው መረጃው ይላል። እሱም በደንብ ያልተነገረ መረጃ እኛ መረጃውን የሌሎች ሚዲያ ገጾች ላይ ስላገኘን ያጋራናችሁ
ኦፊሻሊ ትምህርት ሚኒስተር ለሁሉም ሚዲያ ተቋማት ይሄ መረጃ አሰት ነው ብሎ እንጂ ለመንግስት ሚዲያ ተቋማት አይደለም መግለጽ ያለበት። መረጃ ሲሰጥ ሁሉ ጊዜ ለመንግስት ሚዲያ ተቋማት ነው የሚሰጠው። የግል ሚዲያዎችስ መረጃ ከየት ያመጣሉ? እና ይሄ አንድ ራሱን የቻለ ፋላሲ ነውና እንደዚህ ያሉ ያስተኛ መረጃዎች በተደጋጋሚ ትላንትና በወጣ አንድ መረጃ ላይ የተወካዮች ምክር ቤት የዚህ የማድን ሚኒስተር ቅድባን ሲችላችሁ ነበር በ9 ወር ውስጥ 458 ቢሊዮን ዶላር ሰብስቧል። አለ። ከዛ ዛሬ ደግሞ የቁጥር ማስተካከያ ተደረገበት ማለት ነው። መረጃው ቆጣ በኋላ ይሄንን የሚያክል ተቋም ይሄንን የሚያክል ስተት ይሄንን የሚያክል ቁጥር ቢሊየን የተባለው ሚሊየን ነው። 458 ሚሊየን ዶላር በላይ ገቢ መሰብሰቡ ቃል በቃል አንብብላችሁ። የማድን ሚኒስተር ለፌደራል የሕዝብ ተወካዮች ምክር ቤት የተቋማቸውን የ9 ወር ሪፖርት ሲያቀርቡ ከማድን ንግድ ከ458 ሚሊየን ዶላር በላይ ገቢ መሰብሰቡን ገልጸዋል የሚል ትላንትና በወጣው ላይ ደግሞ 458 ቢሊዮን ዶላር በላይ ገቢ ተሰብስቧል የሚል ሁለት የትልቅ ተቋም ትልቅ ስተት ስተቱ የትልቅ ቁጥር ስተት ነው። መታረሙ ጥሩ ነው። የርምት እርምጃ አንዳንድ ጊዜ ካፈርኩ አይመልሰኝ አለ አይደለም። አንዴ ከወጣ መረጃው ከወጣ ካፈርኩ አይመልሰኝ ይሉ ነበርና አሁን ግን የዚህ ታርሞ አሁን ስላገኘሁት ነው የነገርኳችሁ። በነገራችን ላይ በጣም ከሚያስቀኑኝ ሚኒስትር ተቋማት መካከል ምስክርነት መስጠትም ጥሩ ነው። ይሄ ሚኒስትር ተቋም በጣም ብዙ ስራዎች እየሰራ ለብዙዎች ደግሞ በሩን ክፍት አድርጎ እየሰራ ብዙዎችን እያስጎበኘ ለሀገርም ሌላኛው የኢኮኖሚ ገጽታ ሆኖ እያገለገለ ያለ ተቋም ነውና በዚህ በዘጠኝ ወር ውስጥ እንግዲህ ቀደም ሲል የነገርኳችሁን 458 ሚሊዮን ዶላር በላይ ገቢ እንደሰበሰበ ከዚህ ቀደም እንደዚህ ያሉ ቁጥሮችን ሰምተን አናውቅም ነበርና ይበል ይበርታ የሚያሰኝ ነው። እዚህ ዘርፍ ላይ ያላችሁ አካላትም ከዚሁ ጋር በተያዘ ማገዝ ያስፈልጋል። ቅድም አንድ ሐሳብ አንስቼላችሁ ነበር የዚህ የአዳም ስሚዝን በጣም ብዙ ቦታ ላይ ሰዎችን በማሳመን ጎበዝ የሆነን ሰው ከሽያጭ ክፍል ይልቅ ጸሐፊ ማድረግ ተመሳሳይ የውጤታማነት ደረጃ ሊኖረው በሚችል መልኩ ማለት ነው። የተቋሙ ባለቤት ማርኬቲንግ ላይ ቢሰራ ብዙ ትርፍ ሊያመጣ የሚችልን ሰራተኛ ጸሐፊ በማድረግ በማወቅም ይሁን ባለማወቅ ተጎጂ ይሆናል ማለት ነው። በዚህ በአዳም ስሚዝ የኢኮኖሚክስ ትምህርት ውስጥ ሌላኛው እንደ ምሳሌ የሚወሰነው በተወሰኑ መንግስት ተቋማት ላይ የዚህ አካውንቲንግ ተመርቆ ባለጉዳይ መቀበል፣ ኢንጂነሪንግ ተመርቆ የማኔጅመንት ስራ መስራት፣ በኮምፒውተር ሳይንስ ተመርቆ የተቋም መልእክት ማመላለስ ወይንም ደግሞ በኢኮኖሚክስ ተመርቆ የተቋም ፋይል ማደራጀት፣ ሌሎች ሰራተኞች ከተመረቁበትና እነሱ እውቀት ከወሰዱበት ነገር ውጪ የሚሰሩ ግለሰቦች ቁጥራቸው ቀላል የሚባል ግድ የለም፣ የሆነችው ስራ ብቻ ትበቃኛለች የሚሉ ሰዎች ቁጥራቸው ቀላል የሚባል አይደለም። ለምሳሌ በግል ተቋማት አንድ ኢኮኖሚክስ የተመረቀ ሰው የሰው ኃይል፣ ማርኬቲንግ፣ ምርት ቁጥጥር፣ እቅድና ሪፖርት ዝግጅት ወዘተ ጠቅሎ ለብቻው ሲሰራ ልትመለከቱ ትችላላችሁ። አዳም ስሚዝ የሚለው ግን ሰራተኞችን በቡድን ቀጥሮ ከማሰራት ይልቅ ሰራተኞች ውስን የሥራ ዘርፍን ይዘው ቢሰሩ ይሄ ዲቪዥን ኦፍ ሌቨር የሚባለውን የምርት መጠን መጨመር ይችላል የሚል ሐሳብ ያነሳል። ግለሰቦች በራሳቸው ተነሳሽነት ልዩ ሙያዎችን ብቻ በማዳበር ውጤታማ ሊሆኑ ይችላሉ። ለምሳሌ ስፔሻላይዝድ ያደረጉ ሐኪሞች፣ የትንተና ጋዜጠኞች፣ የኮምፒውተር ዘርፍ ባለሙያዎች፣ ሌሎች በተቃራኒው በተለያዩ ምክንያት ያገኙትን በመስራት
ከተማሩትም ከሚያውቁትም አረቀው የምንም ስፔሻላይዝ ያደረጓቸውን ሙያ ባለሙያ ሳይሆኑ ሁለገብ ተብለው ሊቀጠሩም ይችላሉ ማለት ነው። እና በተለያዩ ምክንያቶች ስንቶቻችሁ ናችሁ የተማራችሁትን የትምህርት ከመረቃ በኋላ የራሳችሁን ስራ የተማራችሁበትን ስራ እየሰራችሁ ያላችሁት? ስንቶቻችሁ ናችሁ? በ6804 ላይ ቴክስት ልታረጉልን ትችላላችሁ። ስንቶቻችሁ ናችሁ ከስራ ልምዶቻችሁ መካከል የተለያየ ወጥ ያልሆነ የስራ ዘርፍ ላይ የቆያችሁት? ስንቱ ምርጥ ፕሮፌሽናል ነው በመንግስት ተቋም ገብቶ እንደ ሀገር አገሩ ሳትጠቀምበት የባከነ? በጣም ብዙ ሰዎች አሉ ከፕሮፌሽናቸው ውጪ የሚሰሩ በጣም ብዙ ሰዎች ይቋሉ። የእንስሳት ሐኪም በጣም ብዙ እንስሳቶች በድርቅ እና በተለያዩ በሽታዎች እየተጠቁ ግን እዚህ ወንበር ላይ ቁጭ ብለው የተቀመጡ ሰዎች አሉ። በተርነር ያጠኑ ማለት ነው። በጣም ብዙ ቦታዎች ላይ አልተገናኝቶም አንድ በመሳሌነት ማነሳው ሁሉ ግዜ ማነሳው በስኬቱም በመሳሌነቱም ማነሳው ሰው አለ። ለምሳሌ እኔ ከጋዜጠኝነት ሙያ ውጪ ሌላ ነገር ሰርቼ አላውቅም። የተማርኩት ዘርፍ ስለሆነ ፓሽኔ ስለሆነ ፍላጎቴ ስለሆነ ከዛ ደግሞ ውጤታማ ሆኜበታለሁ አሁን ባለሁበት ደረጃ ማለት ነው። ብዙዎቻችን የተማርንበትን መስክ እየሰራን ነው ወይ? ሐራምቤ ዩኒቨርሲቲ ባለቤት አቶ ፈይሳር አርሳ ይባላል። መጀመሪያ እሱ 30 ዓመት አስተምሯል። 30 ዓመት ካስተመረ በኋላ አንድ ኮሌጅ ከፈተ ማለት ነው። ዛሬ ከ10 በላይ ብራንቾች አሉት። የትምህርት ዘርፉን በደንብ ያውቀዋል። ስለሚያውቀው ይሰራዋል። በቢዝነሱም ስኬታማ ይሆናል። ብዙ ሰዎች የሚያውቁት ቦታ ላይ አይደለም ያሉት። ከሚያውቁት የሙያ መስክ ውጪ ላይ ነው ያሉት። ከተማሩት የሙያ መስክ ውጪ ላይ ነው ያሉት። በሁለተኛው ስፔሻላይዝ ስናደርግ ልንማር የምንችላቸው ነው። የአዳም ስሚዝን የኢኮኖሚ ጽንሰ ሐሳብ ነው እየነገርኳቸው ያለሁት እና የእኛን አሁናዊ ተጨባጭ ሁኔታ። ለምሳሌ የምርጫ ሰሞን በቴሌቪዥን የፖለቲካ ፓርቲዎች ክርክር በሚያደርጉበት ወቅት ለኢኮኖሚውም ለማህበራዊም ለፖለቲካውም ይዘት ላላቸው የክርክር ሐሳቦች ከአንድ ፓርቲ አንድ ሰው ብቻ እየመጣ ሲከራከር እና በጣም ደግሞ ሲቸገር ትመለከታላችሁ። አረለ በቃ በማህበራዊም ጉዳይ ይመጣል፣ በኢኮኖሚያም ጉዳይ ይመጣል፣ በፖለቲካ ጉዳይም ይመጣል። አንድ ሰው እሹ ለገብ ነው ልንል እንችላለን። ግን በሁሉ ነገር ላይ ሁሉም ነገር የየራሱ ባለሙያ አለው። እኛ ሀገር ለፕሮፌሽናል እውቅና አንሰጥም። ቅድም ብያቸዋለሁ፣ ጠቅላይ ሚኒስትሩ ወዳጅነት ፓርክን ያስጎበኙት ራሳቸው ናቸው። ለባለሙያ ቢተውትስ? ማዕድንና ኢነርጂ ሚኒስትር ለባለሙያ ቢተውስ ማስጎብኘቱን? ይሄ ተቋማት የሚያስጎበኙትን የእነሱ ስራ ያልሆነውን ለባለሙያዎቹ ቢተውት ባለሙያዎቹ እንዴት አድርገው ሊሸጡት እንደሚችሉ ይጨነቁበታል። እንዴት አድርገው አውትሻይን ሊያደርጉ እንደሚችሉ፣ እንዴት አድርገው ካምፔን ሊያዘጋጁ እንደሚችሉ፣ እንዴት አድርገው ኢቨንት ሊያዘጋጁ እንደሚችሉ በደንብ አድርገው ነገሩ ላይ ይመክሩበታል። ምክንያቱም በዘርፉ ተመረውበታልና። ሶ ፕሮፌሽናሎችን ቦታቸውን እንዲያገኙ ማድረግ ያስፈልጋል። ሌላው የተሻለ የማምረት አቅም ባላቸው ላይ አገራት ምርት ሲያመርቱ የተሻለ ተነጻጻሪ አቅም በሌላቸው ምርቶች ላይ ሳይጨነቁ ከሌሎች አገራት ሸምተው ያስገባሉ። ተነጻጻሪ አቅም በሌላቸው ምርቶች ሂደት ላይ የሚባክን ሀብት እጅግ በጣም በርካታ ጉልበት ይድናል ማለት ነው። ቅድም ያልኳችሁ ለምሳሌ የዩክሬንና የራሽያ ስንዴ በተነጻጻሪነት በተሻለ የማምረት አቅም ላይ መሆናቸውን ጦርነት ውስጥ መግባታቸውን ተከትሎ ሌሎች አገራትን ያናጋው ስንዴ ከነዚህ አገራት በማሟላት ሌሎች ምርቶችን ወደ እነዚህና ሌሎች አገራት መላክ የሚለውን የኮምፓራቲቭ አድቫንቴጅ አመንኪዮ
ተማምነው እንደሆነ ማሰብ መገመት ያስፈልጋል። ስለዚህ መንግስትም ሆነ የግል ተቋማት ሰራተኞችን በቀነሰ ዋጋ ብዙ ስራ ደረበው በማሰራት ያገኙትን ትርፍ በየመደቡ ስፔሻላይዝድ ያደረጉትን በመቅጠር ሊያገኙት ከሚችሉት ጋር ቢያወዳድሩት የተለያየ መሆኑን መረዳት ያስፈልጋል ማለት ነው። ሶ የዚህ የስፔሻላይዜሽን ዓለም የሚሄድበት የተፈተሸም ያዋጣም አካሄድ ተደርጎ ይወሰዳል። ነገር ግን እንደ ማንኛውም የኢኮኖሚክስ አስተምሮት ከውስነት ነፃ ነው የሚባል ባይሆንም በጣም የጎላ ጠቀሜታ እንዳለው ሁሉንም ዘርፎች አብሮ ማሳደግ እንደሚቻል ሁሉንም ተቋማት በዚህ በኮምፓራቲቭ አድቫንቴጅ በጣም ብዙ ስራዎች መሰራት እንደሚቻል ዓለም ላይ ያያናቸው መነሻ መማሪያዎች አሉ። ሶ እነዚህን ተሞክሮች ወስዶ ወደ ሀገርኛ እና ደግሞ ወደ ራሳችን ደግሞ ማምጣት ያስፈልጋል የሚል ሐሳብ ለማንሳት ነው። የተከበራችሁ አድማጮቻችን እያደመጣችሁ የምትገኙት ይመለከተኛል ኢትዮጵያን ነው። ጣቢያው አዋሽ 90.7 FM ነው። ስንሰነባበት አንድ ሐሳብ ሰጥቻችሁ ብቻ እሰናበታለሁ። አንድ ቆንጆ ሙዚቃ ካለ አሌ ሊጋብዘን ይችላል። እንደዚህ ብዬ ነው መሰናበታችሁ። ሰው ለምን ይሰቃያል ብዬ። በአንድ በኩል አንዱ ለአንዱ መድኃኒት፣ በሌላ በኩል አንዱ ለአንዱ መርዝ የሆነበት ዓለም ላይ ነው ያለ ነው። ዓይንህን ገልጠህ ተመልከት፣ ዓለሙን ተመልከተው። መርዙም መድኃኒቱም አንተው ጋር ነው ያለው። ሰው ቆሞ ሰው ሰውን ሲገድል፣ ሰው መግደል ዱላ አንስቶ መጨፍጨፍ ብቻ ነው እንዴ? አይደለም። ሰውን በቁም አሸማቀው በማንነቱ የሚገድሉም አገሬ ላይ ሞልተውልሃል። አንተነትህን ሰዋለት። እውነት ፈጣሪ አለ ብለው የሚያምኑ ሰዎች፣ ከሞት በኋላ ሕይወት አለ ብለው የሚያምኑ ሰዎች አሁን ላለንበት ይሄ ብርቅርቅ ለሆነው ዓለም የሚጨነቁ አይደሉ። ለምን ለጥሩና ለመልካም ነገር ታዲያ ጊዜያችሁን አሰጡ? ለምን ለሱ አትኖሩ? ለምን ሰው በማሰቃየት የዘላለም ሕይወታችሁን ታጨልማላችሁ? ለምን ሰው በማሰቃየት ትደሰታላችሁ? ለምን ፍቅር አሰጡ? አንተ የተፈጠርከው ለሰው የመኖር ተስፋ እንጂ ለሰው እንቅፋትና ገዳይ እንድትሆን አይደለም። ዋጋ እየከፈልክ ለራስህ የማትወደውን ሰው ላይ አታድርግ እንጂ እኔ ለኔ ብቻ ብለህ እንድትኖር አይደለም። ከሰው አልፈህ ነፍስ ላለውም ለሌለውም የፈጣሪ ጥበብ ሁሉ እንድታድን እንጂ እንድትገድል እያሰቃየህ እንድትኖር አይደለም። መኖር ማለት ሰው መግደል አይደለም። መኖር ማለት ሰው ማሰቃየት አይደለም። መኖር ማለት ገንዘብ ማጋበስ አይደለም። መኖር ማለት ጥበብ የሌለው ዕውቀት ማካበት አይደለም። መኖር ማለት ለሰዎች ደስታ ራስን አሳልፎ መስጠት ነው። መኖር ማለት ሰው ሆኖ በሰውነት ሚዛን መቆም ነው። ሰናይቀ ይመለከተኛል።